ተመልካቾቻችን እንደምን አምሽታችኋል። በዛሬው ዕለት ከፕሮፌሰር መሐመድ ጣሂሮና ከመሐመድ አሰን ጋር ኢትዮጵያ ውስጥ ባለው እና በቅርብ ግጥ እየታየ ባለው የኢኮኖሚ ቀውስ፣ የፖለቲካ ቀውስ እንዲሁም ከዚህ ጋር ተያይዞ በቅርቡ ከሁለት ወር በላይ ግምገማ ላይ ነበር ያለውና አዲስ አመራር በቅርቡ የመረጠውን ኢትዮጵያ እና እሱ በኢኮኖሚ በፖለቲካና አሁን ባለው ሁኔታ ላይ ያለውን ተጽዕኖ በተመለከተ ውይይት እናደርጋለን። መልካም ቆይታ። መልካም ቆይታ። እናመሰግናለን። እንደምታውቁት በቅርብ ጊዜ ቲፒኤልኤፍ ለሁለት ወር ለሚሆን ጊዜ ጥልቅ ግምገማ እናደርጋለን ብሎ ስብሰባ ላይ ነበሩ እና ከዚህ ከሁለት ቀን በፊት ደግሞ ምርጫ አድርገው የተለያየ አይነት ሰዎችን እንደመረጡ ወደ አዲስ አይነት የፖሊት ቢሮ አባሎችን መርጧል። የተመረጡ ሰዎች ፊታቸው በጣም የተለመደ ነው እና በፊት በአመራር በተለይ በትግራይ አመራር ላይ የነበረው እና ከእሱ ጋር ተያይዘው አዲስ አበባ የነበሩ ሰዎች ከስልጣን አንዳንዶቹ ከሴንትራል ኮሚቴ አባልነት እንደተባረሩ ወይም እንደታገዱ ነው የተገለጸው። ከዛ ውስጥ አንደኛው የቀድሞ ጠቅላይ ሚኒስትር ባለቤት የነበሩት ወይዘሮ አዜብ የኢፈርትም ስራ አስኪያጅ ናቸው። እንደምታውቁት አቶ መለስ በ2012 ከሞቱ በኋላ በተደጋጋሚ የመለስ ራዕይ፣ የመለስ ሌጋሲ የሚል በዛ ላይ ነበረ ነገሮች ተንጠልጥለው ሲሄዱ የነበሩት እና የሚደረጉ ነገሮች በሙሉ ከዛ ጋር ተያይዘው ነው። አሁን ሴትዮዋን ማባረራቸው እና በፊት የእሳቸው ምክትል ፕሬዚደንት የነበሩትን አባይ ወልዱንም ከስልጣን አውርዶ ሌላ ሰው ለመሾም መዘጋጀታቸው የተናገሩት እና የመጡ ሰዎች አዲስ ባይሆኑም ይሄ ነገር አዲስ ነው የሚመስለው። በሌላ በኩል ኢትዮጵያ ውስጥ ከፍተኛ የኢኮኖሚ ቀውስ ነው ያለው። በቅርቡ ኦክቶበር መጀመሪያ አካባቢ የኢትዮጵያ ንግድ ሴንትራል ባንክ በ15% የኢትዮጵያን ገንዘብ ዋጋ ቀንሷል፣ ዲቫሉ አድርገዋል እና ለዛም የተሰጠው ምክንያት የኤክስፖርት ላይ ችግር ስላለ ኤክስፖርት ኢንካሬጅ ለማድረግ ነው የሚለው። አብዛኛው ጊዜ አንድ ሀገር ገንዘቡን ዋጋው ሲቀንስ ወይም ዲቫሉ ሲያደርግ ሁለት ነገር ነው ታሳቢ የሚያደርገው። አንደኛው ገንዘብ የምንዛሪ ተመን ሲቀነስ ከውጭ ሀገር የዛን ሀገር ምርት ለሚገዛ ሰው ዋጋው ርካሽ ያደርግለታል። ሁለተኛው ደግሞ አብዛኛው ጊዜ ከውጭ የገቢ እቃዎች ለዛ ተለዋጭ የሚሆን የሀገር ውስጥ ምርት ያላቸው ሰዎች ከውጭ የሚመጣው የገንዘብ ምንዛሪ ሲጨምር ሲቀንስ ዋጋው ስለሚወደድባቸው የሀገር ውስጥ ምርት ይገዛሉ። ስለዚህ ሁለት አይነት ኢፌክት ነው የሚኖረው። ኢትዮጵያ ውስጥ ግን እስካሁን ከደርግ ጊዜም ጀምሮ በተለያየ ምክንያት ወደ ውጭ የሚላከው ንግድ አብዛኛው ጊዜ ኮሞዲቲ የሚባለው ወይም በተለምዶ ጥሬ እቃ የሚባሉት ናቸው። እነ ቡና፣ ሰሊጥ፣ ቆዳ ነው በጣም ቢበዛ የተወሰኑ የቴክስታይል ናቸው አሁን እየተላኩ ያሉት፣ ወርቅ፣ እንደዚህ አይነት ነገር ናቸው። ይሄ ነገር አልተለወጠም። ኢኮኖሚው እስካሁን ምንም በኤክስፖርቱ ለምንም የተለወጠ ነገር የለም። ስለዚህ አንድ ሰው ዋጋ ሲቀንስ የሚሸጥ እቃ ሲኖረው ነው። ኢትዮጵያ ውስጥ ምንም የተለወጠ የተጨመረ ለውጭ ገበያ የሚበቃ ምርት ስለሌለ ዋጋ መቀነሱ የህዝቡ ኑሮ ከማናር ውጭ ሌላ ትርጉም የለውም የሚሉ ሰዎች አሉ እና በሌላ መልክ ደግሞ ቲፒኤልኤፍም ከትግል ዘመን ጀምሮ ሲከተለው የነበረው ርዕዮተ ዓለም እና የኢኮኖሚ ፖሊሲውም በየጊዜው እየተቀያየረ ነው የመጣው። በትግል በነበሩበት ጊዜ ራሳቸው እንደ ማርክሲስት እንደ ኮሚኒስት የነበረ ሲያዩ የነበሩት ሀገር ቤት ከገቡ በኋላ የገቡበት ዘጠናዎች ውስጥ ከዋሽንግተን ኮንሰንሰስ በኋላ የፕራይቬታይዜሽን የሚባለው ነገሮችን ለንግድ ክፍት ማድረጉ ሊበራላይዜሽን የሚባለው በጣም የጦፈበት ጊዜ ነበረ እና በዛ ጊዜ ውስጥ እነሱም ያንን ነገር ሲከተሉ እና እንደውም ይህንን ነገር ካላደረግን ምንም ዓለሙ ላይ የገባበት ነገር ነው፣ ከዚህ ውጭ ምንም ማድረግ አንችልም ብለው ይሄ ስትራክቸራል አድጀስትመንት የሚባለውን በስፋት ሲያደርጉ እንደነበረ በጣም ብዙ ካምፓኒዎች በደርግ ጊዜ በመንግስት እጅ የነበሩ ወደዛ ዞሩ። በኋላ ላይ ደግሞ አብዮታዊ ዲሞክራሲ ብሎ ገበሬን በትኩረት ውስጥ ያስገባ የገጠሩን ህዝብ መሰረት ያደረገ የሚል አይነት ክርክር ይመጣ ነበረ። ከ2005 በኋላ ደግሞ ዴቨሎፕመንታል ስቴት የሚባለውን አይነት ኮንሰፕት አመጡ።
አሁን ደግሞ ብዙ ነገሮች ወደ ፕራይቬታይዜሽን እንደሚሄዱ ነው የሚታየውና በየጊዜው የሆነ ነገር ሲከተሉ እሱ ብቻ ነገር እንደሚሰራ አድርገው የመስበክ አይነት ነገር አለና በአንድ በኩል የኤክስፖርቱን ካየነው ላለፉት 8 አመታት ከ2010 እና 11 ውጪ በጣም ወድቆ የዘንድሮ የመጨረሻ ደረጃ ላይ ደርሷል። ኤክስፖርቷ ደግሞ በጣም ጨምሯል። ዘንድሮ ወደ 17 ቢሊዮን አካባቢ ነው የተለየንት ዳታዎች የሚናገሩትና ባለፈው አመት ደግሞ 3 ቢሊዮን ኤክስፖርት አድርጋ ወደ 16 ቢሊዮን ያስገባችሁ ከፍተኛ የንግድ ጉልበት አለ። በሌላ በኩል በኢሃዲግ አባል ድርጅቶችን መካከል ይሁን በሌላው ህዝብ ዘንድ ከፍተኛ የፖለቲካ ቀውስ አለና ይሄ ነገር ባለበት ሁኔታ ነው ይሄ ያለው። ያደረጉትን የግምገማ እንዴት ነው የምታዩት? እንደገና ደግሞ ካለው የኢኮኖሚ ቀውስ ጋር እንዴት ነው የሚያያዘው? ከዚህ ቀውስ ሊያስወጣቸው ይችላል ወይ? ሌሎችን ነገሮች በመሃል ላይ እንመጣባቸዋለን። እስቲ የምርጫውን እንዴት አያችሁት? መጀመሪያ ከሱ እንጀምርና ከዛ ወደ ሁሉም እየገባን እንሄዳለን። በጣም ጥሩ ሰጥቻለሁ ነው። እየሰማችሁኝ ነው? አዎ አዎ ያ እየሰማን ነው ወራሱ። በመጀመሪያ ደረጃ ለአዳማጩ የዚህን ፕሮግራም ለሚከታተሉ ሰዎች በአብዛኛው ደግሞ የሀገሪቷ ወጣቶች ዛሬ በ30 እስከ 40 መድረስ ያሉ ወያኔ ምንድነው? ወያኔ እንዴት ተጸነሰ? ከዛም በኋላ እንዴት ተወለደ? ከዛም በኋላ እንዴት ዳዲ ያደረገ? ከዛም በኋላ እንዴት መናገር ጀመረ? ይሄንን ሁሉ የሚያውቁ አይመስለኝም። ይሄን አሁን ያለውን ሁኔታ ለማወቅ ትንሽ ወደ ኋላ መመለስን ይጠይቃል። በመጀመሪያ ደረጃ ወያኔ ትንሽ ድርጅት ነው። የመጣም ከአንድ ብሔር የኢትዮጵያ ብሔር ከሆነው የትግራይ ህዝብ ነው የተወለደው። ትግራይ ደግሞ በኢትዮጵያ ሁኔታ ላይ ከ6% በላይ ቁጥር ያለው ህዝብ አይደለም። በመንግስትም ይዘት ስትወስደው ፓርላማ ውስጥ ከ38 ወንበር በላይ የላቸውም። ነገር ግን ኢኮኖሚውንም ፖለቲካውንም ጦሩንም አየሩንና ንፋሱን ብቻ ነው ያልተቆጣጠሩት እንጂ እዛ ሀገር ውስጥ ያለውን ሁሉ ተቆጣጥረዋል። እንዴት ሊቆጣጠሩ ቻሉ? በማንኛውም መለኪያ ኢትዮጵያ ስትገመገም ዓለም ውስጥ ሀፕን ያላደረገ ህብረ ብሔራዊ የሆኑ አገሮች በአንድ ከአናሳ ብሔር የተወለደ ድርጅት አብዛኛውን ጠፍሮ እስከ ዛሬ ድረስ 26 ዓመት ማስተዳደሩ ራሱ ተአምር ነው። ይሄም ያሳየው በዛኛው ሳይድ አብዛኛው ክፍል ነኝ የሚለው ሳይድ ደካማ መሆኑን ነው የሚያሳየው። እነሱን እንደንዝርት ለማሽከርከር በመቻላታቸው ወደ ኋላ እንድንመለስ የፈለኩበት ምክንያት ምንድነው? ወያኔ ሲመሰረት በጣም ትንሽ የነበረ ጠባብ የሆነ ድርጅት በአመለካከቱም ቢሆን ብዙ ሰፊ አመለካከት የሌለው እንዳውም እገነጠላለው ከኢትዮጵያ ብሎ የራሱ ማኒፌስቶ ጽፎ ብቅ ያለ ድርጅት ነው። ከዛ ወዲህ ያንን ደብቆ ወደ ሰልፍ ዲተርሚኔሽን ህዝቦች ወደ ህዝቦች የራሳቸውን እድል ይወስናሉ ወደ ምንትን ምንን። ይሄ ድርጅት ውስጥ ግጭቶች ነበሩ እንደማንኛውም አይነት ድርጅት። እና የመጀመሪያው ግጭት የመጣው በተለይ ሲኒየር የሆኑ የነበሩትን የድርጅቱን አመራር ለማባረር የማርክሲስት ሌኒኒስት ሊግን አቋቋሙ። እኛ ኮሙኒስቶችንን እነዚህ የናሽናሊስት ላይን የሚከተሉ ናቸው፣ ቡርዣ ናሽናሊስት ላይን የሚከተሉ ናቸው ብሎ እንግዲህ ዘራይጾንና ምናምን ኩዴታ አድርጎ ስልጣኑን ይዛሉ እነመለስ ዜናዊ። በዛን ጊዜ መለስ ዜናዊ የቲፒኤልኤፍ ወይንም ደግሞ የማልልት የ10 ዓመት ግምገማ የሚል መጽሐፍ በ1985 በማልልት ተጽፎ ይወጣል። ይሄ ማንኛውም ወጣት ኢትዮጵያዊ ይሄንን ዶክመንት አግኝቶ ማንበብ ያለበት። መሰረቱን ካላወቀን ጥላው ላይ ብናወራ ምንም ዋጋ የለው። እኛ እንዴት ነው መሰረቱ ምንድን ነው? ይሄ ድርጅት እንዴት ነው የሚያስበው? ከየትስ ነው የመጣው? መደባዊ እንትኑ ምንድን ነው? ይሄ የንዑስ ከበርቴ ድርጅት ነው። በመጀመሪያ ደረጃ ከንዑስ ከበርቴ ፔዛንቱን ተገን አድርጎ
ناشناليست سنتمنت فترو بنبره هنيتا دمو جيوبوليتيكال سيتويشن الاينس فترو انت نياله نو انملسنا انسي اندزاري هنيتا وسايون انسو على يدرغونا يالوتن غلبطونا ماللتن فترو ماللتن اندفترو كماللت غار تمو تيايزو يفطرواچو ليلا ميكانيزموچ نبرو عندناو راسو بشي 988 يالفوت تكلاي مينستر تلك ودا 88 بيج يميون باورومو طياقي لاي مصاف صفو على ساتشو يصافو صو مصاف مندنو يورومو تقونا يورومو طياقي انديت يفتال بميل لاي نبر اسكمتوت صوفون لميا نبسو ات واز ا ديكلاريشن اوف وور اونغل لمطالات يتزجاج دوكومنت نبر مندنو ميلوت يورومو كومونيستوچنا انيا كومونيستوچ የቲፒኤልኤፍ ወይንም የማለለት ኮሙኒስቶች አንድ ላይ ሆነን ከሌላ ኢትዮጵያ ኮሙኒስቶች ጋር የኦሮሞን ጥያቄ መፍታት እንችላለን ኦነግ የቡርጁዋ ድርጅት ነው ካላሽ ነው የኦሮሞን ጥያቄ ሊፈታ አይችልም ሌሎችንም እንደዛ ብሎ ዶክመንቱን አዘጋጁ ይሄ ዶክመንት ኢዝ አ ዲክላሬሽን ኦፍ ዎር በኦነግ ላይ ከዛ አልፎ ደግሞ ኦፒዲዮን የመፍጠሪያ ክርስትና የሚያስነሱበት ዶክመንት ነበር ይሄን ዶክመንት እንደያዙ ትንሽ እንደቀጠሉ አቀባቸውም እየተጠናከረ የወታደር አቀባቸውም እየተጠናከረ በሄደ ቁጥር ደርግን በራሱ ኮንትራዲሽንና በተለይ ካፈበት ጦርነት በኋላ ከናደው ጦርነት በኋላ ከ88 እየተዳከመ መሞቻው ሲደርስ የግድ ኢሃድግ የሚል ኮንሰፕት መፍጠር ተገደዱ ከዛም ወደ አዲስ አበባ መሸጋገሩበት ቀን ይፈለጉ በእድንን ፈጠሩ ኢፒዲኤም የሚባለውን የነታምራትን በየሰቆጣ አካባቢ የነበረውን ወሰኑ ማቀፉና አዲስ አበባ ገቡ አሁን ወደ ኢኮኖሚው ስንመጣ የሽግግር መንግስቱ ሲቋቋም አብዛኛው ሰው በሽግግሩ መንግስቱ ቻርተር ላይ ሲጨቃጨቅና በሌላ ጥያቄ በብሔር ጥያቄ በነሱ ፕሮፓጋንዳ የነፍጠኛውን ስርዓት ገለናል አዲስ ቤትን ገነባለን በሚለው ላይ ነው ያመረከዙት ልክ ሽግግር መንግስቱ እንደተቋቋመ አገሪቷ የፕራይቬታይዜሽን ፕሮግራም አዘጋጅተው ብዙ የመንግስት ንብረት የሆኑ የህዝብ ንብረት የሆኑ የኢኮኖሚክ አውታሮች በዛን ጊዜ ተሽጠው አለቁ እንደ ኮካኮላ ያሉትን ፕራይቬታይዝ ተደረገና ኢፈርት የሚባለው ድርጅት የመጀመሪያ ሀብቱን ያጠራቀመው አንድ ከዚህ ፕራይቬታይዜሽን ሁለት ያጠቁ ሚሊተሪሊ ጠንካራ የሆኑ ሲመጡ ባንኮችን እየተቆጣጠሩ ሲመጡ ባንክ ውስጥ ያሉትን ንብረቶች ሁሉ በመውሰድ በተለይ ደግሞ የመንግስት እርሻ የነበሩትን በዚህ በወለጋ አካባቢ የነበሩትን የተጠራቀሙ ቡናዎችን የመንግስት ትራክተሮችን ምናዎችን ሁሉ ለቅመው የመንግስት ትራንስፖርቴሽን መኪኖችን ሁሉ ለቅመው ወሰዱ በሽግግር መንግስቱ ላይ ምን አስቀመጡ በቻርተሩ ላይ የትግራይ ህዝብ ከዚህ በፊት በልማት ላይ ስላልተሳተፈ በጦርነት የተጎዳ ክልል ስለሆነ ያ የመጀመሪያው የልማት እድል እንዲሰጠው ይገባል ብሎ ፓርላማው ላይ አጸድቆ በጠቅላላ የመጀመሪያው ፓይፕላይን ወይንም ደግሞ የመጀመሪያው የርዳታ ላይን ወደ ትግራይ እንዲሄድ አዘጋጁ። ይሄንን ሽግግር መንግስቱን ፈረመ ከዛም አልፎ ተርፎ ከብርጫቸውም በኋላ ይሄ አንደኛው መንገድ ያጠራቀሙበት ግን እንትን ነው። ሁለተኛው ሁለት ከ 1995 ምርጫ በኋላ ሁለት ነገር ነው የተሰራው ባንድ በኩል የህግ የኮንስቲቱሽን ኮሚሽን ያቋቁማሉ ያ ኮንስቲቱሽን ኮሚሽን በአንድ ክለብ በኢሃድግ ላይ የተመሰረተ ክለብ ላይ እነሱ ህገ መንግስቱን ጽፈው ከዛ ወዲህ ኮንስቲቱሽን ለህዝብ እንዲደርስ አደረጉና ህገ መንግስቱ ህገ መንግስት ይሆናል ከዛ ወዲህ ምርጫ ይገባሉ በ1995 ምርጫ ሲያሸንፉ ኢሃድግ የሚባለው ድርጅት ቲፒኤልኤፍ የሚመራው ድርጅት ያስቀመጠው ፕሮግራም ምንድነው ፔዛንቱን መሰረት አድርገን እኛ ከተሞቹ የነፍጠኛ ጥርቅም የትምክህተኛ ጥርቅሞች ስለሆኑ ለኛ አስፈላጊ አይደሉም እኛ ፔዛንቱን አቅፎ ያመጣንና ለፔዛንቱ ላይ የተመሰረተ ወይንም እሱንም መሰረት አድርገን በአብዮታዊ ዲሞክራሲ አመለካከት ስለፔዛንቱ እና አዲስ
ገጠር ላይ የገጠሩን ኑሮ እናሻሽላለን የሚል የኢኮኖሚክ ፖሊሲ ያስቀመጡ ይሄ በ1995 ነው። በ2000 ላይ ለምርጫ ሲገቡ ከጦርነቱ በኋላ የመጀመሪያው ችግር ወያኔ ያጋጠመው ከ1997 ዓ.ም በወያኔ ውስጥ በ97 በፈረንጅ አቆጣጠር ወያኔ ውስጥ በነበረው ሁለት አንጃዎች አንድ በጠቅላይ ሚኒስትሩና የሱ ወዳጆች የሚመራ ሁለት በነስያ አብርሃ በነ ገብሩ አስራት በነ ተወልደ ምናም የሚመራ አብዛኛውንም የፖለቲክ ቢሮ መለሰን ራሱ ማኖሪቲ አድርጎ አምስት የፖለቲክ ቢሮ ከሱ ጋር አራት የፖለቲክ ቢሮ ከነዚህ ጋር ነበር ሄደው ክንፈ ብቻ ለራሱ ቆመ ሲዩም መስፍንና መለስ ዜናዊ ለብቻቸው ቆሙ። ጦርነት ማውጆ ከኤርትራ ጋር ተዋጉ። በዚህ ጊዜ የተፈለገው ምንድነው? ሁለቱ የነበራቸው ታክቲክ ምንድነው? የነስየ ግሩፕ የፓርቲ ስትራክቸር ተጠቅሞ አንድ ቢቶ በላይ የሚባለው የደቡቡን እና የኦሮሞን ኦፒዲዮቹን መቆጣጠር እንዳለበት ከዛ ደቡብና ኦሮሞን ከተቆጣጠረን እኛ የቲፒኤልኤፍ መሪዎች አንድ ላይ ማጆሪቲ እንሆናለን። ከዛ ወዲ መለስ ዜናዊን በሚያስፈልገው ልክ ተምራት ላይነን እንደ ፍርድ ቤት እንዳቀረብነውና ፓርላማን እንዳመጣ ነው እሱንም እንደዛው እናወርዳለን የሚል ስሜት ነበራቸው። ፓርቲው ላይ ነው እነዚህ ሰዎች የሰሩት። ዜናዊ የተጠቀመው ነገር ቢኖር ስቴት ፓወር ነው የተጠቀመው። መንግስት የሚባለውን የመንግስትን ስትራክቸር ነው የተጠቀመው። በዛ ተጠቅሞ እንደውም በእድን ጋር ተጠግቶ እነዚህ የትግራይ ትምከተኞች ናቸው የትግራይ በላይነት የሚፈልጉ ናቸው እነዚህ ትምከተኞች ናቸው የትግራይ የበላይነት የሚፈልጉ ብሎ በእድንም አስጠግቶ እነሱም ከድርጅት አባሮ ልክ አሁን በተደረገው ስብሰባ ሚስቱ ረግጣ እንደወጣችው ስብሰባውን እነሱም ረግጠው ወጡ። ከዛው አልተመለሱም ተባረሩ። ድርጅቱ የአንድ ሰው ድርጅት ሆነ። እሱም ይፈልጋቸውን አስገባ የሚያስፈልገውን ሁሉ አመጣ። ከዛን ጊዜ ጀምሮ ልማታዊ ፕሮግራም ብሎ እስከ 2005 ላይ ደግሞ የአዲስ ዲቨሎፕመንት ስቴት የሚለውን አወጀ። ዛሬ ወደ ዛሬ ስንመጣ ምንድነው ወያኔ ውስጥ እንደዛ አይነት ችግር ሊፈጠር ይችላል የሚለው መመለሳል። ይሄ እየተዳከመ ሲመጣ ቫይታሚኑን እየጨረሰ ሲመጣ ድርጅቱ ያልገመቱት ወይንም ደግሞ ማሰብ የሚገባቸው ከ2014 ጀምሮ አምቦ ላይ ሲካሄድ የነበረው የተማሪውና የኦሮሞ አመጽን እንደ አላርም ወስዶ ማስተካከል ሲገባቸው ያንን በመተው እንደውም በመሳደብ ትክክል እናስገባቸዋለን። ከዛ አልፎ ተርፎ እሄ የአዲስ አበባን ማስተር ፕላን አምጥቶ ኦሮሚያንም በሁለት በሶስት በኩል እንከፍላለን አንዱ እንደውም የፖሊት ቢሮ አባል ተነስቶ ቀጥ ነው እናረጋቸው ልክ እናስገባቸዋለን። አባይ ጸሐይ ይሄን ነው የተናገረው። በዛን ጊዜ የነበራቸው ትምከትና ድንፋታ የሀገሪቷንም ኢኮኖሚ በነሱ ቁጥጥር ስር ያለ መረጃውን በቁጥጥራቸው ስር ያለ አርሚውን በቁጥጥራቸው ስር ስላለ የነበራቸው ትምከት እንደፈለጉ ሶፍ ላይ መጥፋት ጀመሩ። ነገር ግን የህዝባዊ አመጹ የኦሮሞ ህዝባዊ አመጽ ትልቅ ክራይሲስ ውስጥ ከተታቸው ክራይሲስ አንዱ ሀገሪቷ ያው ውስጥ ያለውን የኢኮኖሚን አውታር ፈረሰ። ዛሬ ሀገሪቷ ያለችበት የኢኮኖሚ ኮንዲሽን የኦሮሞ ህዝብ ባደረገው አረቦች እንደሚሉት ኢንቲፋዳ ድራሹን አጠፋ። ምክንያቱም እነሱ መሬቱን ነጥቀው ለአበባ አዘጋጅተው ገበሬውን ለማኝ አድርገው በአገሩ ውስጥ ኢንተርናል ኮሎኒያሊዝም ፈጥረው ጨምቀው ለመቶ ዓመት ለሃምሳ ዓመት እናስተዳድራለን ሲሉ የነበሩት የኦሮሞ ህዝብ እንደ ህዝብ ሊገዛ ፈቃደኛ አለመሆኑ ስርዓቱ ደግሞ እንደ ድሮ መግዛት የማይችልበት ሲቹዌሽን ደረሰና የኦሮሞ ኢንቲፋዳ ሁሉን ነገር አፈረሰ። ይሄ ተያይዞ ወደ አማራም አካባቢ ተሸጋገረና አማራውም ራሱ ከጎንደር ከዛም አልፎ ተርፎ እነሱ ከአማራ የቀሙትን መሬት የወልቃይትን መሬት የሚቃወሙ ኃይሎች ተነስቶ ያው ጎንደርም ሸፈተ ባህር ዳርም ሸፈተ ኢኮኖሚም ቀጣለ። እነሱ ሲደግፏቸው የነበሩ ከነሱ ጋር ተባባሪ ሆኖ 30 ቢሊዮን ዶላር ያገሪቷን እንዲዘረፍና ከሀገሩ በምዕራብ ባንኮች እንዲቀመጡ ሲያደርጉ የነበሩ ኃይሎቹም ነገሩ ሲንጋጋና ህዝባዊ አመጽ ሲነሳ
ኦክሲጅናቸውን ለነሱ የሚሰጡትን መቀነስና መሰብሰብ ጀመሩ። ይሄ ቀጥታ ወያኔ ፓርቲ ውስጥ ችግር ፈጠረ። አንድ እንደ ድሮ ሆጆመኒስት ሆኖ ሌሎችን ድርጅቶች ኢንኦፖዲዮን ያማራውን እንደ ድሮ በፊሽካ መቀስቀስ አለመቻሉ ስላበቃ እነሱም ደግሞ የተገዛላቸውን ቀሚስ ጥሎ የራሳቸውን ቀሚስ ገዝቶ መልባስ ስለጀመሩ ሁኔታዎች ማጆሪቲ የሆነ ድርጅት የማጆሪቲ ድርጅቶችን ዶሚኔት የማያደርግበት ሲቹዌሽን ስለገባ ወያኔ የህልውና በመሞትና ባለመሞት ላይ ስለደረሰ ይሄ ኮንትራዲክሽን በእነሱ መካከል መጣ። አሁን እዚህ ላይ ኮንክሉድ ለማድረግ የተባረሩት በመንግስት ስልጣን ላይ ያሉ ሰዎች አይደሉም። አብዛኛዎቹ በክልል ስልጣን ላይ የነበሩ ናቸው። እነዛ የተባረሩት የሚከሱት መንግስት ስልጣን ላይ የነበሩ ሌቦች ናችሁ፣ እናንተ ናችሁ ስማችንን ያጠፋችሁ፣ እናንተ ናችሁ የትግራይን ህዝብ ቤተክርስቲያን የገባችሁ ውሻ ያደረጋችሁት፣ እናንተ ናችሁ ስልጣን ላይ ተቀምጣችሁ ይሄንን ሁሉ ሀብስ የዘረፋችሁ ብሎ ከሚከሱ ካዜብ መስፍን ውጪ እና አባይ ወልዱና ሌላ ግሩፖቹ ይከሳሉ፣ ይከሳላቸው። ሌላቹ ደግሞ በስልጣን የነበሩ የታወቁ ሌቦች ቢሊየነር የሆኑ እነሱ ናቸው ዛሬ ወያኔ ውስጥ አሸንፎ ሌላኛውን አባሮ ስልጣኑን ያዙት። አሁን የነሱን ግምገማን ስትተረጉም ምንድነው የሚሉት? የቀድሞ የተባረሩት ብቃት የላቸውም፣ የማስተዳደር ብቃት የላቸውም፣ ፓርቲውን ለማስተዳደር አልቻሉም፣ ከዛ አልፎ ደርፎ የውህደቱን ፓርቲንም ማስተዳደር አልቻሉም ማለት በልዩ አነጋገር እንደ ድሮ የቲፒኤልኤፍ ዶሚኔሽን በኦፔዶ ውስጥ ማጽረስ አልቻሉም፣ ማስፈራራት አልቻሉም፣ መቆጣጠር አልቻሉም፣ በብዕድን ውስጥ ላይ መቆጣጠር አልቻሉም። ስለዚህ ደካማ ናቸው። ደካማ ስለሆኑ እዚህ ችግር ላይ ጥሎናል። አሁን በአዲስ ተሐድሶ የራሳችን ኢንፍሉዌንስ የምንገነባበት እንደ ድሮ የምንገነባበትን ሲቹዌሽን ሊያመጡ ይችላሉ ብሎ ያስቀመጧቸው የመረጃ ክፍሎችን ናቸው። ሌሎቹን አባሮ እና በዚህ መረጃው ነው አሁን የቲፒኤልኤፍ እንትን የሆነው። እሺ እየሰማችሁኝ ነው ወይ? አዎ እየሰማን ነው። አጠር አጠር አድርግና። እሺ ጨረስኩ ነኝ። ኦኬ ለፕሮፌሰር ጣሂሮ ነው አንድ አይ ቲንክ ቲፒኤልኤፍ ትላንትና ያወጣው መግለጫ አንብቦት ሊሆን ይችላል። እና መግለጫው አሁን ኢትዮጵያ ውስጥ የተለያየ የፖለቲካ ኢኮኖሚ ቀውስ ነው፣ ቅድም የጠቃቀስናቸው ያሉት ከሶማሌ ክልል ከ600,000 በላይ ኦሮሞ ተፈናቅሎ ነው ያለው። በዚህ ውስጥ የሴኪሪቲው ኃይል እንዳለበት የተለያየ አይነት መረጃዎች አሉ፣ ያንን ነገር የሚያመለክቱ። ኢኮኖሚው ላለፉት 8 ዓመታት ዘንድሮ የመጨረሻ ኤክስፖርት መጠኑ በጣም የወደቀበት ውስጥ ነው ያለው። በድርጅቶቹ መካከል ያለው ቅራኔ በጣም ግልጽ እየሆነ ያለበት ሁኔታ ነው ያለው። እና እነሱ ደግሞ በመግለጫቸው ውስጥ ብዙም እነዚህን መሰረታዊ ችግሮች አልጠቃቀሱም። ማለት የጠቃቀሱት ድርጅቱ በስብሰዋል፣ አመራሩ ወደ ጥገኛ ገዢነት ተቀይረዋል አይነት ነገር የሚል ዝም ብሎ ኢንጀነራል ከጠቃቀሱት ነገር ውጭ እነዚህን ላለፉት 3 ዓመታት ኦሮሚያ ውስጥ አመፅን የፈጠረው ነገር ውስጥ ልክ ቲፒኤልኤፍ በመንግስት ውስጥ የበላይነት የነበረው ዶሚናንት የነበረ ድርጅት ነው። ቅድም መሐመድ እንደጠቃቀሰው በሴኩሪቲውን የሚሊተሪውን ተቆጣጥሮ የነበረ ላለፉት 2 ዓመታት የነበረው ግድያ በዋነኛነት ተጠያቂ የሆነ ድርጅት ነው። በዛ ውስጥ ምንም ነገር የተጠቀሰ ነገር የለም። ለ600,000 ሰዎች መፈናቀል በቀጥታ ተጠያቂ የሆነ ድርጅት ነው። እዛ አካባቢ ያሉ ጀነራሎች ከእነሱ ጋር የተያያዙ ናቸው። ከዛ ውጭ ደግሞ አምና 2016 አብዲ ኢሌ የአመቱ ምርጥ የትግራይ ወዳጅ ብሎ ነው ሽልማት የሰጠው የትግራይ ኦንላይን የሚባለው። ያንን ነገር የሚቀረን አላየንም። እና እነዚህ ከፍተኛ የኢኮኖሚ ቀውስ ባለበት፣ ከፍተኛ የሶሻል ክራይሲስ ባለበት፣ ይህ ሁላ ሰዎች ተፈናቅሎ ባሉበት ሁኔታ ሀገሩ ወዴት ነው? በፓርቲዎች መካከል ያለው ቅራኔ እነሱ በፊት አጋር ፓርቲ የእህት ፓርቲ በሚሏቸው መካከል ቅራኔ ባለበት ሁኔታ ያወጡት መግለጫ መሰረታዊውን ችግር እዛ ሀገር ውስጥ ያለውን ችግር ለመፍታት ራሳቸውን ከአጠቃላይ ከእውነታው ነባራዊ ሁኔታ ጋር ራስ ያስታረቁ ይመስላሉ ወይ? ጥያቄ። አመሰግናለሁ ገረሱ። መሐመድ አንተንም አመሰግናለሁ። ፈርሃን የቴክኒክ ባለሙያውን በጣም አመሰግናለሁ። ወይል መሐመድ ስለ
ስለወያኔ አፈጣጥር እና የነሱን ሜታሞርፎሲስ በደንብ ተናግሮታል። እሱን አልደግሞ አንድ የምጨምርበት ነገር አለ ስለ ኢኮኖሚው ሳልናገር እዛ ላይ ገረሱ ምንድነው እሱ የኛ መነሻ የኛ ፕሪመስ መሆን ያለበት አንደኛው ወያኔ ትክክለኛ ለውጥ የሚፈልግ ከሆነ ወያኔ መሆኑ ይቀራል። እኛ የምናውቀው ወያኔ አይሆንም ማለት ነው። ስለዚህ at the core ይሄ ድርጅት የሚቀየር ድርጅት አይደለም እና እነሱም ይሄን የሚጨነቁበት 35 ቀን ስብሰባ ተቀምጠው እንደዚህ አይነት ለውጥ አመጣን ብለው የወጡበት ራሳቸውን መቀየር ስለማይችሉ ነው። ራሳቸውን የሚቀይሩ ከሆነ ይሄ total domination ይቀራል ማለት ነው። ወያኔ አይሆንም ማለት ነው ይሄ ድርጅት። አንደኛ ማወቅ ያለብን እሱ ነው። total domination እንዲኖር ከተፈለገ ይሄ መቀጠል አለበት። ያረጉትም ይሄንን ነው። ምንም የቀየሩት ነገር የለም። አንደኛው እሱ ነው። ሌላው ደግሞ አሁን እነሱ ያረጉት ነገር ምን ይጨምራል ምን ይቀንሳል የሚለው ነው። በእኔ አመለካከት ምንም የሚጨምረው የሚቀንሰው ነገር የለም። ላም ባለበት ኩበት ለቀማ አይከድም እንደሚባለው እነሱ የተናገሩበትና ሀገር ውስጥ ያለው ችግር በጣም የተለያየ ነው። ህዝብ የሚጠይቀው መብቱን ነው። የሀገር ባለቤትነት ዲሞክራሲን የመናገር መብት ጋዜጠኞች የመጻፍ መብት የፖለቲካ ድርጅቶች እንደ ተቃዋሚ የመንቀሳቀስ መብት ይሄ ነው ህዝብ የሚጠይቀው። እነሱ ግን የሚናገሩት ሌላ ነገር ነው እና ሁልጊዜ በጣም ከሁሉም የሚያሳዝነው እና አዲስም አይደለም የተጠበቀው ነገር ነው። ሁልጊዜ የነሱን ውድቀትና የነሱን ችግር በሌላ እንትን የማለት ሁኔታ ሁልጊዜ ይታይባቸዋል እና ችግር አለ ይሉሃል። የመልካም የበጎ አስተዳደር ችግር አለ የሙስና ችግር አለ ይሉሃል። ግን ችግር ፈጣሪዎቹን ሁልጊዜ እነሱ ጣታቸው የሚቀስሩት በሌላው ሰው ነው። ዋንኛዎቹ ችግር ፈጣሪዎች ማን ናቸው የሚለው ነገር መጠየቅ አይፈልጉም። ምክንያቱም ወደ ራስ ጣት መቀሰር ይሆናል ያለ እና አሁን 35 ቀን ተቀመጡ ተብሎ ያወጡት መግለጫ ምንድነው? አዜብ መስፍን የቀድሞ ፕራይም ሚኒስተር ጠቅላይ ሚኒስተር ባለቤት ተባረረች። የትግራይ አስተዳዳሪና የህዋት ሊቀመንበር የነበረው ሰውዬ ወርዶ ደብረጽዮን ተሾመ የሚለው ነገር ነው። ይሄ የኦሮሞ ህዝብ ጥያቄ አይደለም። ይሄ የአማራው ህዝብ ጥያቄ አይደለም። ይሄ በጠቅላላ ኢትዮጵያ ጥያቄ አይደለም። የኢትዮጵያ ህዝብ ጥያቄ ምንድነው? የሀገር ባለቤትነት ነው። ይሄ ነው ዋናው ጥያቄ እና እነሱ ይሄን መመለስ አይችሉም። እነሱ ይሄንን መመለስ ይችላሉ ብሎ መጠበቅ ደግሞ ሞኝነት ነው። ሱሳይዳል ነው ለነሱ። ይሄንን መመለስ ማንንም ወያኔ አይችልም እና አንደኛው እሱ ነው። ሁለተኛው ደግሞ አሁን የጠየቀኝ ነገር ኢኮኖሚውን እንዴት ነው የሚጎዳው? ኢኮኖሚ ኦልሬዲ አሁን የወርልድ ባንክ ባወጣው የኢትዮጵያ ኤክስፖርት ባለፈው አመት ወደ 3 ቢሊዮን ዶላር ነበር። አሁን ወደ 2.5 ወጥቷል። ይሄም direct consequence of ሀገር ውስጥ ያለው ተቃውሞ ውጤት ነው። ይሄ ገንዘብ የለም ፎሬን ካረንሲ የለም። ፎሬን ካረንሲ ተውና ኢትዮጵያ ብር እንኳን የላቸው ደሞዝ መክፈል የማይችሉበት ደረጃ ደርሷል። ይሄንን ሁሉ ተተው ግን እነሱ የሚያወሩት በሲምፕተሞቹ ነው ምልክቶቹ ላይ። ዋና የዚህ ችግር መንስኤ ምንድነው ለሚለው መላይላቸው ይሄን የሚናገሩ ከሆነ ህዋት ህዋትነቱ ይቀራል ማለት ነው። እና እነሱ ደግሞ ይሄ total domination የነሱ አጀንዳ ስለሆነ በፊትም አመጣጣቸው እንደዛ ነው። ዲሞክራሲ መጀመሪያ ሲመጡ ሌላ እንትን ይዞ ነበር የመጡት። ምንድነው የአብዮታዊ ዲሞክራሲ ብለው ነበር የመጡት። ከዛ ደግሞ አሁን ዴቨሎፕመንታል ስቴት የሚለውን ቀይረውታል። ከምርጫ 97 በኋላ መሸነፋቸውን ሲያውቁ ፕላናቸውን ቀይረዋል። ይሄ የነሱ አላማ አይደለም። ጫካ የገቡትም ለዚህ አይደለም። ጫካ የገቡት እነዚህ ሰዎች ሶሻል ጀስቲስ ለማምጣት ነበር ለራሳቸው የኛ ነው ለሚሉት ህዝብ። አሁን ይሄ ሁሉ ተቀይሮ የሀገር መሪ ሆነው ዴቨሎፕመንታል ስቴት መንግስት ሁሉንም ነገር ይቆጣጥር ጥሩ ነው ለእናንተ ጥሩ ነው ኮምፕሌን አታርጉ እኛ ነን እናቀላችሁ። ቀደም ጋሽ መሐመድ አንድ ነገር ጠቅሶት ነበር። እኔ ኬንያ ያለው ያንን ማኒፌስቶ አንብቤው ነበር እንደመለስ ያወጡት
በጣም የሚሳደብ ነው እና የኦሮሞ ህዝብ ከነሱ ህዝብ የሚያንስ እንደሆነ አርገው ነው የጻፉት ያንን ማኒፌስቶ። ያኔ ሪፊጂ ስለነበር ለራሳችን ምን በላ ምን ተጣው ነገር አልነበረንም እና እንደዚህ አውቀን ይሄን ነገር ሴቭ አላረግነው እና ይሄን ነገር ያለው ሰው አውጥቶ ፖስት ማድረግ በጣም ጥሩ ነው። ያላችሁ ሰዎች ይሄንን አጋልጡ እና እነዚህ ሰዎች ምንድነው ያሉት? እኛ አይደለንም እናቅላቸው ለነዚህ ሰዎች በጣም አሮጋንት እና ሚን ስፒሪት የማይሰለጥን 26 አመት ተሰጥቷቸው መንግስት መሆን ያልቻሉ ማይሰለጥኑ ኋላ ቀሮች ናቸው እነዚህ ቡድኑ። ህዝባቸውን አይደለም ነው ወያኔን ነው ነው እና እነዚህ ሰዎች ለውጥ ማምጣት አይችሉም ቀደም እንዳልኩት ነው። እነዚህ ሰዎች ለውጥ የሚያመጡ ከሆነ ወያኔ መሆናቸው ይቀራል፣ መንግስት መሆናቸው ይቀራል። እነሱ ለዘርፍ ያለ ለይብነት ነው የመጡት። ይሄ የወሮ በላ ቡድን እና ለሀገር ለህዝብ ደህንነት ብሎ የሚሰሩት አንድም ነገር የለም። ይህንን ሶማሌ ክልል በሆነው አይተነዋ። የራሳቸው ጀነራል አብዲ ኢሌ የሚባለውን አሻንጉሊት ፊት ለፊት አድርገው ህዝባችን ላይ የሰሩትን አይተናል። 600,000 ህዝብ ከሶማሊያ ክልል አፈናቅለው ወደ ኦሮሚያ ያመጡት ሶማሌዎች አይደሉም። አብዲ ኢሌ አሻንጉሊት ነው። ተው ካሉት ይተዋል፣ አርግ ካሉት ያረጋል፣ ግደል ካሉት ይገላል። እና ይሄንን እኛ ህዝብ ላይ የሰሩት ወያኔዎች ናቸው፣ ስፔሲፊክሊ የነሱ ጀነራሎች ናቸው። እና እንደዚህ አይነት ጥላቻና ጠላትነት ያለው ህዝብ ወይንም ቡድን ልበለው መስኮት መሆን አልፈልግም። የትግራይን ህዝብ መንካት አልፈልግም። ህዝብ ህዝብ ነው። ሁልጊዜ እኛም እናወራው ስለ ወያኔ ነው እንጂ ስለ ትግራይ ህዝብ አይደለም። እና እንደዚህ አይነት ጥላቻ ያለው ህዝብ፣ እንደዚህ አይነት ዘራፊ፣ እንደዚህ አይነት ገዳይ እንዴት ሆኖ ነው ተቀይሮ ዴሞክራት መሆን የሚችሉት? ዴሞክራት ሆኖ አልተፈጠሩም። ዴሞክራት አይደሉም። ዴሞክራት መሆንም አይችሉም እነዚህ። እና አንተ ለጠየቅከው ጥያቄ ወንድም ገረሱ፣ ኢኮኖሚው ሞቷል። የኢትዮጵያን ብር ከ23 27 ያደረጉ ጊዜ ሁለቱን እንደዚህ ሆኗል መሰለኛው። ኢንተረስት ሬት ብዙ ሰው አያወራም ስለ ኢትዮጵያ ኢንተረስት ሬት፣ ከ5-7% ነው ያደረጉት። እና በ7% ኢንተረስት ኢንፍሌሽን ኮንትሮል ማድረግ እንችላለን ይሉሃል። በዚህ በኩል ኢንፍሌሽን እየፈጠሩ ገንዘብን ርካሽ እያደረጉ ከውጭ የሚገባ እቃ ውድ እየሆነ፣ በዚህ በኩል ደግሞ ኢንተረስት ሬት ያሳድጋሉ። ሁለቱ የሚጻረር ፖሊሲ ነው ባይ ዘ ወይ። እና እንዴት ብዬ ልንገር፣ መኪና እየነዳህ መኪና ማቀዝቀዝ እየፈለግ ጋዝ ትሰጠዋለህ። እነዚህ ሰዎች የሚያደርጉት ብሬክ እና ጋዝ አንድ ጊዜ መስጠት ማለት ነው። በግራ እግርህ ብሬክ ላይ ቆመ፣ በቀኝ እግርህ ጋዝ መስጠት ማለት ነው። ኢንትረስት ሬት ስታነሳ ልክ ነው፣ ኢንፍሌሽን መቆጣጠር ትችላለህ። በዛ ጥሩ ፖሊሲ ካለ ማለት ነው። አሜሪካ ውስጥ አሁን የአሜሪካ ፌደራል ሪዘርቭ ባንክ ኢንፍሌሽን መቆጣጠሪያ ቱልስ መሳሪያ አላቸው። አንዱ ኢንትረስት ሬት ማንሳት ነው። ግን በዚህ በኩል ገንዘብ እያረከስክ የኢትዮጵያን ብር ካ ኢንፍሌሽን ራስ እየፈጠር እንዴት ነው ኢንፍሌሽን መቆጣጠር የምትችለው? እነዚህ ሰዎች የሚያደርጉትንም አያውቁም። አሮጋንት ናቸው፣ አይሰሙሁም፣ ኋላ ቀሮች ናቸው። እና እንደዚህ አይነት ቡድን ዴሞክራት መሆን አይችልም ብያለሁ። የኢትዮጵያን ኢኮኖሚ ገለዋል። እና እነሱ የሚፈልጉት ይሄ ዴቨሎፕመንታል ስቴት የሚሉት አዲስ አበባ ውስጥ ወይም ፍንፍኔ ውስጥ ህንፃ መገንባት፣ የሚታይ ነገር መስራት። ለምን? ፈረንጆችን አታለው ገንዘብ ለማግኘት ነው። ይሄ ሁሉ ቀለም ቀብቶ ዴሞክራሲ አለ፣ ዴቨሎፕመንት አለ። ፈረንጅ የማን ነው ብሎ አይጠይቅህም እኮ። ቦሌ ሄዶ ያሳዩቸዋል። ከዚህ ከወርልድ ባንክ እና ከአይኤምኤፍ ሰው ሲሄድ ሉክ ምን እንዳደረግ ይህ ይሏቸዋል። ፈረንጅ የማን ነው ብሎ አይጠይቅም። እኛ እንተዋወቃለን አይደለም? እኛን መሸወድ አይችሉ። ፈረንጅን እንደዛ ነው የሚያታልሉት፣ በወንድም ስም፣ በአማች ስም፣ በአያት ስም፣ በእናት እህት፣ በእናት እህት እህት። እነዚህ ነው ንግድ የሚያደርጉት። አውስትራሊያ ውስጥ ያለ ገንዘብ አሁን የተሰረቀ ገንዘብ ገንዘብ አይደለም። የመለስ ባለቤት ዛሚ ላይ ቀርባ በጣም አሳፋሪ ሽሮ ነው የምንበላው ምንም ነገር የለንም ብላ ነው የተናገረችው። ይሄ ስድብ ነው።
በድሃ ህዝብ ማሳለቅ ማለት ነው። ስንትና ስንት ገንዘብ ይያለ ስንትና ስንት ቢዝነስ ያሽከረከረች ሽሮ ሽሮ ነው ምንበላው ነገር የለንም ማለት የኢትዮጵያ ህዝብ ላይ መቀለድ ነው። ምክንያቱም የሚበላው የሌለው ህዝብ ማአት ነው። እሷ ከነሱ አንዱ አይደለችም። እና ኢትዮጵያ ኢኮኖሚ በአጠቃላይ በጣም ገለውታል። በጣም በሚያስፈራ አይነት ሁኔታ ነው ያለው ኢትዮጵያ ኢኮኖሚ ወንደረሱ አንደኛ እሱ ነው። ሁለት አጠራ አድርጌ መናገር ፈልገው ምንድነው ዴቨሎፕመንት ማለት ሁልጊዜ አለ ጀነሪክ። ከዚህ በፊት ከአንተ ወንደረሱ እና ወንድ መሐመድ አብረን ቀርበን ይሄን ነገር ዲስከስ አድርገናል። ሶማሊያ መንግስት አልነበራትም ለኦልሞስት 20 years ስካፕሊንግ ላይ ተብለ አርጉ ማለት ይችላል። ግን ዴቨሎፕመንት አለ ሶማሊያ ውስጥ። ለኢኮኖሚክ ዴቨሎፕመንት መንግስት አያስፈልግም ነሰሰሪ ጀነሪክ የሆነ እድገት ሁልጊዜ አለ። ትሰራለ ትባላለ ትገነባለ ያ አይነት ዴቨሎፕመንት ሁልጊዜ አለ። ኢትዮጵያ ውስጥ እኔ ነኝ እኮ እንደዚህ ያረኩት ይሉሃል። ነው እነሱ አይደሉም። አንተ ሁሉ ጊዜ መጠየቅ ያለብህ እነሱ ባይኖሩ ምን ይሆን ነበር የሚለውን ሁሉ ጊዜ መጠየቅ መቻል አለብህ። እና በእኔ ግምት እነዚህ ሰዎች ባይኖሩ ኢትዮጵያ ትመጥቅ ነበር። ምክንያቱም ሂውማን ካፒታል አለ፣ የተማረ ሰው አለ፣ ሪሶርስ አለ፣ የሚሰራ ሰው አለ። እና እቺ ሀገር በጣም ታድግ ነበር። እኛ ወያኔ ስልጣን ይዞ 26 years later እስካሁን ሰው ህዝባችን ይራባል። ለምንድን ነው? ዳይሬክት ካንሲኩዌንስ ኦፍ ጋቨርንመንት ፖሊሲ። ዝናብ አጣን ምናምን ይሉዋል። ሳውዲ አረቢያ ይዘንባል፣ ኦኬ ኦይል አለው እነሱ ይላሉ። እንደዛ ጋር ጅቡቲ ይዘንባል፣ ሶማሊያ ይዘንባል። ጉድ ኤግዛምፕል ሶማሊያ ነው። ሶማሊያ ረሃብ ሰምተህ ታውቃለህ? የለም። ምክንያቱም ቢለማም ቢከፋም የራሳቸው መንግስት ነው። ዚያድ ባሬም ጊዜ ለህዝቡ የሚያስብ ከህዝብ የወጣ መንግስት ነበር። ዴሞክራቲክ ባይሆንም አፋኝም ቢሆን አትሊስት ለህዝብ ያስባል። እና ኢትዮጵያ ውስጥ አሁን ያለው እነዚህ ሰዎች አንደኛ አፋኝ ናቸው፣ ሁለተኛ ህዝብን ይጠላሉ። This is a lethal combination እና ይሄን ማለት ፈልጌ ነው። ታንክ ዩ በረሱ። ወደ መሐመድ ሊሂድ እና አሁንም ይህንኑ ነገር ደግማለሁ ማለት የኢኮኖሚ ቀውሱ ከዚህ ጋር እያያዛል። ኢትዮጵያ አሁን በከፍተኛ ደረጃ ምንድነው በጣም ባለ እዳ ሀገር ሆናለች። አብዛኛው አበዳሪ የሆኑ ኢንስቲትዩሽኖች ለወርልድ ባንክ IMF የሆኑት ከኦፕን ማርኬትም ቦንድ ሽጠው ተበድረዋል። ሀገሮቹ ብራዚል አበድራለች፣ ቱርክ አበድራለች፣ ህንድ አበድራለች፣ ቻይና 17 ቢሊዮን አበድራለች። ሌሎችም ከባይላተራል ከኢዩ አይነት ነገር ገንዘብ ተበድረዋል። እነዚህ እዳዎች ደግሞ በመንግስትም ቅርጽ ነው የተበደሩት። ግማሾቹን ደግሞ በካምፓኒዎች በዚህ በኢንዶመንት ካምፓኒዎች እንደነ ቴሌ አይነት ካምፓኒዎች ቴሌ አይ ቲንክ ኮመርሻል ባንክ ቀጥሎ ኢትዮጵያ ውስጥ በከፍተኛ ደረጃ አትራፊ የነበረ ድርጅት ነው። በቅርብ ጊዜ ለማስፋፋት የተበደርኩትን ገንዘብ መበደር መክፈል አልቻልኩኝም፣ ለማስፋፋትም ከውጭ እቃ ማስገባት አልቻልኩኝም የሚል አይ ቲንክ ባለፈው ኦክቶበር ውስጥ ለፓርላማ ቀርቦ የቴሌማ ኮሙኒኬሽን ሲኦ ሲናገር ነበረ። እና አብዛኛዎቹ እንደ ኤርላይንስ ያሉ አይነት ነገሮችም ከፍተኛ እዳ ውስጥ ገብተዋል ማለት ነው። እነዚህ ትርፋማ የሚባሉት ራሳቸው ትርፋቸውን መክፈል አቅቷቸዋል። ኢትዮጵያ አብዛኛው ጊዜ ለሶስት ወር የሚቆያት ሪዘርቭ ነበረ ለአይኤምኤፍ ሴት ያደረገላቸው። ከቅርብ ጊዜ ወዲህ ግን ለሁለት ወር ብቻ የሚበቃ ዶላር ነው የሚኖራቸው። ውጭ ሀገር ያሉ ተማሪዎችን ራሱ እስከ መክፈል ማቃት ድረስ ደርሷል አሁን። ትልቅ ፕሮጀክቶች ደግሞ እነዚህ ብድሮች በትላልቅ ፕሮጀክቶች ስም ነው። ለምሳሌ ስኳር ፕሮጀክት ነበረ፣ ለሱ ነበረ በጣም ብዙ ገንዘብ የተበደሩት ወደ 4 ቢሊዮን። ለጥጥ የቴክስታይሎችን ለማስፋፋት የተበደሩት ገንዘብ አለ፣ ለዳሞ የተበደሩት ገንዘብ አለ። አብዛኛዎቹ እነዚህ የተባሉ ፕሮጀክቶች ብድሩ ፕሮጀክቶቹ ስራ ላይ ሳይውሉ ገንዘቦችም አብዛኛው መንገድ ላይ ተበልቶ ብድሮችም የተባሉትን ፕሮጀክቶች አልሰሩም። ግን የችሮታ ጊዜያቸው የግሬስ ፔሪድ የሚሉት አንድ ብድር ሰጪ ለ5 ዓመት ለ6 ዓመት ወለድ እንዳይከፈል ያደርግና ያ የተበደርከው ብድር ስራ ላይ ውሎ የሆነ አይነት ገቢ ማመንጨት ከጀመረ በኋላ ነው ብዙ ጊዜ ብድር የሚከፈለው። እና እነሱ ደግሞ ያ ገንዘብም ተበልቶ ነው
ለምሳሌ ሱካር ፕሮጀክትን ከወሰድን 4 ቢሊዮን የተመደሉት ለአምስት አመት ግሬስ ፔሪዮድ የችሮታ ጊዜ ነበረው። በአምስት አመት ጊዜ ውስጥ ወለድ አይከፍልም። ከአምስት አመት ጊዜ በኋላ ደግሞ እነዚህ ፕሮጀክቶች አልቀው ሱካር ተሽጦ ከዛ ውስጥ ነው ወለድ ይከፈላል የተባለው እና እንደዛ አልተከፈለም። ስለዚህ አሁን ፕሮፌሰር መሐመድ እንዳለው ኢኮኖሚው ኦልሞስት ቀጥ ብሏል ማለት ይቻላል። በዚህ ላይ ደግሞ መፈናቀል አለ፣ የሰብአዊ መብት ረገጣ አለ። በየቦታው በየጊዜው በተለያየ ቦታ ተቃውሞዎች አሉ እና እነዚህ ተቃውሞዎች የፖለቲካ፣ የሰብአዊ መብት፣ የኢኮኖሚ፣ የሁሉም የማህበራዊ ምክንያት አላቸው። እነዚህን የሚፈታ ምንም አይነት የሚንጸባረቅ ነገር የለም በእነሱ በኩልና በዚህ ላይ ደግሞ ሌሎች ድርጅቶች እንደነ ኦፒዲዮ እንደነ ባአዴን አሁን በተወሰነ ደረጃ ህዝባቸውን መስማትና አንዳንድ ኢሹዎችን ማንሳት እንደበፊቱ የመላላክ ስራውን ያቆሙና ቻሌንጅ ለማድረግ የተዘጋጁ የሚያሳዩ ማአት ምልክቶች አሉ። በእንደዚህ አይነት ሁኔታ ቲፒኤልኤፍ በፊት የለመደውን ነገር በማለት ብቻ እንዴት ነው የሚሄደው? ይሄ ነገር ወደ ግጭት ሊያመራ ይችላል ወይ? ወደ ግጭት ካመራስ ሀገር ውስጥ አጠቃላይ ቀውስ የሚያመጣ ሁኔታ ሊያመጣ አይችልም ብለህ ታስባለህ? ለመሐመድ ነው። በጣም ጥሩ። የተሰራው መድኃኒት ኢፌክቲቭነቱ ካበቃ ቆይቷል። ባበቃ ቁጥር ነው ወያኔ ላይ ያነጣጠረ በውስጡ ችግር እየፈጠረ በራሱ መሐከል ጦርነትንና ግጭቶችን የፈጠረው። በመጀመሪያ ደረጃ ኢትዮጵያ ከ1991 ጀምሮ እስከ ዛሬ ድረስ ልዩ የሆነ በዓለም ታይቶ የማይታወቅ አይነት መንግስት ያለባት ሀገር ነው። አብዛኛው ክፍል አሽከር የሆነበት አናሳ ካናሳ ብሔር የወጣ ራሱ ደግሞ አናሳ የሆነ ቡድን ስቴት ፓወሩን ይዞ 100 ሚሊዮን ህዝብ የሚመራ ነው። ለዚህ ነው ምዕራቡ በጣም የወደደው፣ ምክንያቱም ደካማ ስለሆነ ህዝባዊ መሰረት ስለሌለው። ቅድም ጣህር እንደተናገረው የሀገር ስሜትና አገሪቷን ለማሳደግ አገሪቷን ዲሞክራታይዝ ለማድረግ የትግራይም ህዝብ ጨምሮ የሀገሪቷ አባል ስለሆነ ሁሉንም አስማምቶ በአንድ በኩል ትልቅ ገበታ የመፍጠር ስሜት ያለው ቡድን አይደለም ይሄ ወያኔ። ስለዚህ ምዕራቡ ወደደው፣ ምክንያቱም ከእንደነዚህ አይነት ተራ ሌቦች ሞደርን የሆኑ ነፍጠኞች ጋር መዝረፍ ይቻላል፣ እነሱንም ሲያስፈልገን በየቦታ እየላክን እንደ አሽከር ማሰራት እንችላለን፣ ፒስኪፒንግ ፎርስ ምን እያልን። ይሄ ፕሮግሬሲቭ የሆኑ አመለካከት ያላቸውንም በአካባቢው ያጠፉልናል፣ በጠቅላላ ሪጅኑንም ወደ ኒዮ ኮሎኒያሊዝም እና ወደ ባሪያነት ይቀይሩልናል ብሎ ባፕታይዝ አድርጓቸው ሽልማት ሰጥቷቸዋል። ለዚህ ነው መለስን በጂ20 ጂ20 ላይ ሲጋብዙት የነበሩ ቡታንታ መስራት የማይችሉ ሰዎች ጂ20 ላይ እና ይሄ አልፎንሶ እነዚህ አዲስ ከረባታ የለበሱ ባሪያ ሸጪዎችን እንደ መንግስት አድርጎ አልብሷቸዋል። ወደ ኢኮኖሚው ስንመጣ አንደኛ ኦል የር ኢኮኖሚክ እንትኑ የመዝረፊያ ሚንስ ነው። ለምሳሌ እነ ሳሊኒን ስትወስድ ዳም በየቦታ ሲሰሩ ለራሳቸው ነው ሎቢ ሆነው ዜናዊ ጋር ቀርበው እኛ ገንዘቡን እናበድርልሃለን እናመጣልሃለን ብለው የጣሊያን መንግስትን አሽከርክረው ከአውሮፓም ጋር የሚገኘውን ገንዘብ ለራሳቸው የጣሊያን ጥቅም እና የጣሊያን ስፔሲፊክ ማፊያ የሆነ ኩባንያ ከነሱ ጋር ተሳስሮ ነው እዛ መጥቶ ይሄ ዳሞቹን የሚሰራው እና ሁለት ተጠቃሚው እዚህ ማን ነው? በመጀመሪያ ደረጃ ጣሊያኖች ናቸው። ከዛ ወዲህ ኪክባኩን የሚያገኘው የቲፒኤልኤፍ ኃላፊዎች ናቸው። እዛ የሚኖረው ህዝብ ይኑር አይኑር፣ ኤሌክትሪክሲቲ ይኖረው አይኑረው፣ ከአካባቢው ማፈናቀል፣ ከመሬቱ መውሰድ ምናምን ምናምን ጉዳያቸው አይደለም። የአገርም ስሜት የላቸውም ሰዎቹ። ይሄ አንደኛው። ሁለተኛው እንደዚህ አይነት ስርዓት ህዝባዊ ተሳትፎ መፍጠር አይችልም። አንድ ሀገር ውስጥ ህዝባዊ ተሳትፎ ያለው ፓርላማ ከሌለ እኔ 38 ወንበር ይዤ ወደ 500 ምናምን ያላቸውን ፓርላማ ውስጥ ያላቸውን ሰከንድ ክላስ ሲቲዝን እነ መሐመድ እነ ጉተማ እነ ደዴሳ እነ ምናምንን እነ እስማኤልን እነ ምናምን አፋሩንም ሶማሌውንም ኦሮሞውንም የደቡብ ህዝቡንም ምንም በጠቅላላ
በፊሽካ መቀሰቀስ ከሆነ ለኔ የሚፈርሙልኝ ከሆነ እነዚህ ሰዎች ሲቲዝን አይደሉም እዛ ሀገር ውስጥ የውሸት ኢትዮጵያኖች ናቸው አንድ ኮሎናይዘር የሆነ ጥቁር ኮሎናይዘር ሽፍታ ቡድን ባንዲት የሆነ መጥቶ ፓርላማውን ይቆጣጣራል መንግስቱን ይቆጣጣራል ምን ይቆጣጣራል አሁን ጥያቄው አገሪቷ ትልቅ ስለሆነች የግድ ኦሮምኛ የሚናገሩ ሰዎች ስለሚያስፈልግ አማርኛ የሚናገሩ ሰዎች ለሚያስፈልግ ሶማሊኛ የሚናገሩ ዲስ እነዚህ ኤጀንቶችንም መፍጠር ነበረባቸው አንድ ያልተገነዘቡት ግን ምንድነው አዲስ ጄነሬሽን እየተወለደ እያደገ እየተተካ መሆኑን እዛች ሂሳባቸው ላይ አልጨመሩ አሁን ያለው ወጣት 10 አመት የነበረው እሱ ወያኔ ስልጣን ሲይዝ 10 አመት የነበረው ዛሬ 36 ኦልሞስት 40 አመት ሊገባ ነው ይሄ ግን በወያኔ አይዲዮሎጂ የተጸረሰ አይደለም እንደ ኮንትራሪ በራሱ የሚተማመን እንዴት ነው አንተ አናሳ ሆነ እኔ ቤቴ ላይ መጣ እኔን አሽከራር ጋር አንተ ጌታ የምትሆነው እነነኝ ከፍተኛውን ታክስ የምከፍለው ለዚህ ሀገር እነነኝ ለኢኮኖሚው ከፍተኛ ኮንትሪቢዩሽን ማደርገው አንተ የመጣው ካናሳ በሄር ነው ኦኬ አናሳ መሆን ችግር አይደለም እንደ ኮንትሪቢዩሽን ስልጣን ላይ ማግኘት የሚገባ እንዴት ነው አንተኛን መታስተዳድረው የሚለው ጥያቄ በእያንዳንዱ ወጣቱ ጭንቅላቱ ውስጥ ገባ ከዛም አልፎ ተርፎ ትሬዱን በጠቅላላ ንግዱን የንግድ ባህል ሳይኖራቸው እነሱ ጡት የሚያጠቧቸው ከሴንትራል ባንክ ገንዘብ እየተሰጣቸው ከኮሜርሻል ባንክ ገንዘብ እየተሰጣቸው የውሸት ነጋዴዎች ወረቀት እየተሰጣቸው ሚሊዮን የሆነ ኩንታል ስኳር እየተሰጣቸው ኖርማል ነጋዴው ኮምፒት በማያደርግበት ውስጥ በአገር ውስጥ እንዲከሰር እየተደረገ አዲስ ነጋዴዎች ፈጠሩ ስቴት የፈጠሩ ጡት የሚያጠቡላቸው ቅቤ የሚሰጣቸው አዲስ ነጋዴዎች ተፈጠሩ እነዚህ ነጋዴዎች ኢኮኖሚውን ተቆጣጠሩ በምን ተቆጣጠሩ አየር ባየር በደርግ ጊዜ የኮንትርባንድ አየር ባየር የነበረው አሁን ግን ስቴት ስፖንሰርድ አየር ባየር ምታየው ይሄ ሁሉ ትግርኛ የሚናገረው ሀብታም የሆነው በምንም መልኩ የንግድ ልምድ ኖሮት አይደለም ራሱ ይሄ ጠንቋዩ አሁን እነዚህን ገለባብጦ በስተጀርባ አባ ስባት የሚባለው እሱ ራሱ ኮሜርሻል ባንኩን ቦርድ ሐላፊ ነበር በ90ዎቹና እስከ 2000 ቦርዱ የዛ ቦርድ ውስጥ ሆኖ ዝም ብሎ ለሚፈልጋቸው ሰዎች 100 ሚሊዮን ብር 200 ሚሊዮን ብር ምናምን ያድል ነበር እና በጣም ኮረፕት ሆኑ ምንም አይነት ኢቭን ለትግራይ ህዝብም ምችን መታከል ስሜት ያላቸው ሰዎች አይደሉም ተራ ሌቦች ናቸው አገሪቷንም በሩን ከፈቱና ለማንም ሌባ አላሙዲ አሁን እስር ቤት ነው ያለው ተይዟል እኮ እስር ቤት ነው ያለው ሰውዬው ገንዘብህን ቁጭ አድርግ ተብሎ እየተመረመረ ነው ያለው እና እነዚህ አይነት ሌቦች አገሪቷን ወርቋን እንዲዘርፉ የከፈቱ ናቸው ስለዚህ በአሁን ጊዜ የፈለጉትን ግምገማ ያርጉ ሌባ ሊገማገም ይችላል በምን ላይ ነው የተገማገመው ነው የተገማገሙት አባሰራርቃቸው ስልት ላይ ነው የተገማገመው እኛ በደንብ መስረቅ እንችላለን የሚለው ኃይል ግምገማ የሚሉት አነጋገር በደንብ መስረቅ እንችላለን እንደውም እናንተ የመቀሌዎቹ ትንሽ ባላገሮች ናችሁ አሰራረቁና ሲስተሙን አታቁበትም ይሄ ፎርጅድ የሆነ ፔይ ኦፍ ቢል ኦፍ ትሬዱን አታቁበትም ብሎ ገልብጦ ለም ያለ ሌቦች ሆኑ ከነዛም የማያንሱ ግን በጣም ከነሱ የበለጡ ስቴት ፓወሩን ያዙ እነሱ ገልብጦ ቲፒኤልኤፍን ስልጣን ላይ ይዟል አንድ እሱ ሁለተኛ ኤፈርት የሚባል ኤፈርት ቲፒኤልኤፍን ጋር ነው የቲፒኤልኤፍን ሊደርሺፕ የሚያገዳድል ኩባንያ ነው ይሄ ኤፈርት በተዘረፈ ንብረት ያደገ ሀብት ነው ይሄንን የተቆጣጠረ ደግሞ ህልውናቸው በተለይ የቲፒኤልኤፍን ህልውና ይቆጣጠራል አሁን እነሱ የሚፈልጉት ምንድነው ኤፈርትንም ፕራይቬታይዝ እናረጋዋለን ግን ከኤፈርት ጋር አብረን ፕራይቬታይዝ ምናደርገው ሌላ ክፍሎች አሉ ምንድነው ቴሌኮሙኒኬሽኑንም ፕራይቬታይዝ እናረጋለን ስቴት አፓራቱ በጠቅላላ ይሄ መንግስት ትንሽ ሼር ያለበትን ፕራይቬታይዝ አርገን እንገዛለን የሚል እንደገና ጉጉት አላቸው ግን አንድ ንግባባ የሚያስፈልገው ምንድነው ይሄም ራሱ አሁን የግምገማው እንትን እስከ አርሚው ድረስ ይደርሳል የኦሮሞ ህዝብ ካም ወዲያ እንደ ድሮ ለመኖር ፍቃደኛ ነው
ይቀበላል ከዚህ በለጠ ግድያ የሚደርስ ነገር የለም ከዚህ በለጠ ጭቆናና ዘረፋ የኢኮኖሚክ ዘረፋ የመሬት ዘረፋ የእስር ዘረፋ የኢትዮጵያ እስር ቤት እኮ ራሱ ሲአብርሃም እንደተናገረው ኦሮሞ ኦሮሞ ነው የሚለው ኦሮምኛ ነው የሚናገረው ወህኒ ቤቶቹ ነው ያለው ኦሮሞዎች ሶማሎች በእስር በየቦታው ከመቶ ሺህ በላይ ኦሮሞዎች ታስረዋል ሶማሎች በዝዋይ በምናም በምን የተገደሉት ተው ጆኖሳይዱ ሶማሊያ ክልል ውስጥ የተደረገው ቤቱ ይቁጠረው 1 ሚሊዮን ሶማሎች ከመሬታቸው ተላቀው ዛሬ ደባብ የሚባለው የኬንያ ሪፊጂ ውስጥ ይኖራሉ ያውን አብዱሊ ኦሮሞቹን አፈናቀለ የሚባለው መጀመሪያ አፈናቀለው የገዛ ሶማሎቹ ነው እኛ ሌሎች ኢትዮጵያኖች እንደ ድሮ መኖር እንችላለን እንከበላለን ይሄ ኢንተርናል ኮሎኒያሊዝሙ እነዚህ ላይ ስለ ወያኔ ከመነጋገር ይልቅ ወያኔ ወንኛ ጣላታችን እንደ ድርጅት እዚህ ያደረሰን እሱ ነው ልጆቻችን ይሸጣል ሴት ልጆቻችን ይሸጣል መሬታችን ይሸጣል በጉድፈቻ ማሸጠው ነገር የለም ንብረታችን ይሸጣል ስለ ወያኔ ከመነጋገር እንተራ ሌቦች ፍቶች ናቸው እናቀለም እኛ መነጋገር ያለብን ዛሬ ሞላው የሶማሌ ህዝብ ሞላው የኦሮሞ ህዝብ ሞላው የአፋር ህዝብ ሞላው የደቡብና የአማራ ህዝብ አንድ ላይ ሆነን አዲስ ቤት ምንገነባበት እነዚህ ሽፍቶች አባረን አዲስ ስርዓት የትግራይ ህዝብም ከኛ ጋር ወንድማችን ነው እሱም ራሱ ጭቁን ነው በስሙ የተነገደ በተክርስቲያን የገባ ውሻ የሆነ እነዚህ 30 40 የማይወሉ ሽፍቶቹን ማባረር ብቻ ነው የኛ ሶሉሽን ለዚህ ነው ምለው አፒል ማድረግ ያለብን ጦሩ ውስጥ ላለ በተለይ ደግሞ ከሻለቃ በታች ያለው መሳሪያ የተሸከመው ኦሮሞ ሶማሌው አማራ ደቡቡ ተዋጊው ኃይል እሱን እናትህና አባትህን አትግደል አጎትህም ደህይቷል አክስትህም ደህይታለች እናትህም ደህይታለች አንተም ደሃነ ራሱ የምትገዛው ልብስህንም እኮ ከደሞዙ ነው የሚቆርጡብ ሸፍት እንደ ህዝቡ እንደሸፈተው ሸፍት የነዚህ ሰዎች ጊዜ አጭር ነው እና ለነዚህ ሰዎች ጊዜ ከመስጠት እኛ ምንድነው አዲስ ቤትን ገንባ ምን ገነባበትን መሰረት አሁኑ ብንነጋገር ይሻላል ነው ብለው እኔ ምንም አያባነነኝም እነዚህ ሰዎች ተባረሩም አልተባረሩም በመጀመሪያ ደረጃ የሚረቡም ሰዎች አይደሉም ተራ ሌቦች ናቸው በአፍሪካ እንደዛ አይነት ፍርሃት ታይቶ አይታወቅም ይሄንን የመሰለ ክብር 100 ሚሊዮን የያዘ አገር ወራዳ አገር አድርጎት ሞሪሸስ ከኛ ትሻላለች ሲሽሊስ ከኛ ትሻላለች ስንት አገሮች ከኛ ይሻላል ስለዚህ እነሱ ላይ ኮንሰንትሬት ባናደርግ ይመረጣል ኢትዮጵያኖች ሌሎች እኛ ኢትዮጵያኖች ምንነጋገርበት ገረሱ እንደዚህ አይነት ፕሮግራሞች ፈጥረን እንደዚህም የትግራይ ልጆቹንም ጋብዘን አብዮታዊ የሆኑ አመለካከታቸው ሰፊ የሆኑ ህዝብ ለህዝብ ምናስተዋውቅበት ወጣቶቻችን ምናስተምርበት የሀገር ውስጥ ብዙ በደል ተደርጓል ግን እንደዚህ አይነት በደል ተደርጎ አያውቅም ስለዚህ አንድ የመጨረሻ እዚህ ኮንክሉድ ላደርግ ፈልገው ነገር አለ የዛ ሀገር ትልቁ ምሰሶ የኦሮሞ ህዝብ ነው ሌሎችም መናቀ ያለ ያለፉትም ስርዓቶች ያንን ምሰሶ ሳይቀበሉ ስለቀሩ ያንን ምሰሶ ግን እነሱ የፈለጉት እንደ ሲሚንቶ ለመጠቀም ኦሮሞን እንደ ሲሚንቶ ተጠቀማለው እኔ ስርዓት ምገነባበት እኔ ምቀመጥበትና አገሪቷን ማስተዳድርበት ግን ኦሮሞ አገሪቷን አያስተዳድርም ወታደርም ይሆነም ይሞተው እሱ ነው ንብረቱም ይዘረፈው እሱ ነው ለወታደርም የሚከፈለው እሱ ነው ይሄ አመለካከት በተለይ በሰሜን የፖለቲካ ፎርሶች እጅ ላይ የነበረ ነው ኦፒዲዮን እኮ ወያኔ አይደለም የፈጠረው ባመለካከት ኦፒዲዮ የሚለውን አመለካከት የፈጠረው ኢፒአርፒ ነው ለምን ተፈለገ አንተ የኢትዮጵያ ህዝባዊ ፓርቲ ነኝ የምትል ከሆነ ለኦሮሞ ደግሞ ራሱን የቻለ አጀክቲቭ የሆነ ድርጅት ለምን መፍጠር ፈለግ እነዚህም እኮ ከዛ ወስዶ ነው ኦፒዲዮ አሁንማ አማራም ራሱም እንደዛው ተለጣፊ ሆኗል እና ትልልቆቹ በአገራቸው ውስጥ ቀጥ ብሎ መራመድ ያልቻሉበት አገር ሊሆን አይችልም ስለዚህ እኛ ማሰባሰብ አለብን ሁላችንም ማምጣት አለብን እነዚህ ሰዎች ስለነዚህ ሰዎችም ግዜ ሳንሰጥ
እንደውም ሶሊዳሪቲውን አጠናክረን ህዝቡ ሰላማዊ ሰልፉን እንዲቀጥል የታሰሩ እስረኞችን እንትን እንዲፈቱ ይሄው የታሰሩ እስረኞች ብዙ ናቸው እና በበገርባ አሉ እና ምናምን አሉ አንዳቸውም አልተፈቱም የማይፈቱበት ምክንያት አለ በሀገራቸው ውስጥ መናገር አይችሉም በሀገራቸው ውስጥ መጻፍ አይችሉም አንድ ዘረፉት ነገር የለም እና መራራ ጉድና አለ መራራ ጉድና ብራስልስ መጥቶ ከኛ ጋር ስለተቀመጠ መታሰር አለበት እና በዚህ ላይ ነው አብረን መስራት አለብንም ብሎ ሁላችንም በሚቀራረብ በተለይ ደግሞ ይሄ የኦሮሞን ህዝብ ጥያቄ የኦሮሞን ህዝብ ኢንቲፋዳ የተነሳውን እንደ ጭራቅ እንደተነሳ አርጎ የሚያስቀምጠውን ክፍል አንቋሽን ይሄ ህዝባዊ ትግል ነው የሁላችንም ትግል ነው ህዝቡ ሰለቸው ከዚህ የበለጠ መኖር አይችልም በቃኝ እንደ ድሮ አልገዛም ነው ያለው ሶማሌ ክልል ላይ ጆኖሳይድ ነው አማራ ላይ እንደዛው መሬቱን ነጥቆ ምኑን አድርጓል አፋር አግላ በስመስኳር መሬቱን ነጥቆ ምኑን ነጥቆ ዛሬ አፋር ኤሪያ የውባ መጠራቀሚያ ሆኖ በከብት አርቢ ላይ የሚኖረው ህዝብ እየተሰቃየን እስከንጣፋ መጠበቅ የለብንም ስለዚህ ሀቅ አለንኛ ለመኖር በዛ ሀገር ውስጥ ለመኖር ሀቅ ስላለን መተባበር አለብን ባይነን ገረሱ እሺ አመሰግናለሁ መሐመድ ሌላኛው መሐመድ አሁን የተቃቀሳቸው ነገሮች ቀድም ያው ደጋግመም እንዳልነው አገሩ የፖለቲካ ኢኮኖሚ እና አጠቃላይ ቀውስ ውስጥ ያለ ሀገር ነው አሁን የሚያሳዩት ሁኔታዎች ከአጠቃላይ በተለምዶ በፊት ትግል ሲያደርግ ከነበረው ሀገር ውስጥ ከሚያደርጉት እንቅስቃሴ ከሚያደርጉት ወጣቶች እንዲሁም የተደራጁ አካሎች ከዛ ውጪም ከሌላ ቦታም የተለያየ አይነት አስተዋጽኦ ሲያደርጉ ከነበሩ አካሎች ውጪ መንግስት ውስጥም የገዢ ፓርቲ ውስጥም ያሉ አካሎች የተለያየ አይነት ከቲፒኤልኤፍ ጋር የትግል የሚመስል አይነት ሁኔታ በደንብ በግልጽ የሚታይበት ሁኔታ ነው እንደዛ ይሁን እንጂ አሁን ያለው ቀውስ በደንብ ተተንትኖ መሰረታዊ ችግሮቹ እነዚህ ናቸው እዛ ሀገር ውስጥ ያሉ ኢንተረስቶች እንደዚህ አይነት ናቸው የተለያየ አይነት ራዕዮች ናቸው እዛ ሀገር ውስጥ ሲለወጥ ሀገሩ ወደዚህ አቅጣጫ ነው የሚሄደው የሚለው የተለያየ አይነት በጣም የሚፎካከሩ የሚመስሉ ኮምፒቲንግ ቪዥንስ ማለት ናቸው ያሉትና ይሄ ነገር ደግሞ ይሄ በእንደዚህ አይነት ሁኔታ ውስጥ ለውጥ ከመጣ ከሌላ ችግር ወደ ሌላ ችግር የምንገባበት ሁኔታ ሊፈጠር ስለሚችል አሁን በተለያየ መንገድ እዛ ሀገር ውስጥ ለውጥ እንዲመጣ የሚታገሉ ለፍትህ የሚታገሉ ለነጻነት የሚታገሉ ለመብት የሚታገሉ አሁን ያሉ ቀውሶች ችግሮች እንዲፈቱ የሚፈልጉ ሁሉ ማይሎች እንዴት ሆነው ነው የወደፊት ራዕያቸውን አስተርቀው ጉልበታቸውን አስተባብረው አሁን ወደ ለውጥ ያመራ ያለው የሚመስለው ሁኔታ ወደ ውጤታማ ወደ ሆነ ኢፌክቲቭ ወደ ሆነ ለውጥ እንዲመጣ ባጭር ጊዜ ውስጥ ችግሮች ከዚህ ሳይብሱ እንዲሄዱ ማድረግ የሚቻለው ብለው ያምናሉ ለፕሮፌሰር መሐመድ ነው ወይ አመሰግናለሁ በረሱ መሐመድ አመሰግናለሁ ላንተ ኤክስፕላኔሽን ብዙ ማራለሁ ሁልጊዜ መሐመድ ሲናገር እና ገረሱ ያልከውን ሳልመልስ አንድ መናገር እንፈልገው ነገር አለ ምንድነው ስለ ህወሓት ሁልጊዜ ስንናገር ስለነሱ መጥፎነት እንናገራለን አንዳንድ ጊዜ ኢምፕሊኬሽኑ ምንድነው ይያደር መጥፎ ይሆኑ ይመስላል እነሱና ሌሎች ዲክቴተርሺፕስ ትልቅ ልዩነት አላቸው ያ ምንድነው እነዚህ ይያደር አይደለም መጥፎ ይሆኑት ካነሳሳቸው አትሊስት ከ1991 በፈረንጆች እኛ ሀገር ሲመጡ ከመጀመሪያ ሲኒስተር ሞቲቭ ነበራቸው መጥፎ አይነት ሞቲቭ ነበራቸው ይሄን ለምንድን ነው የምለው? መጀመሪያ የገቡ ቀን መጀመሪያ the very first day ማታ የኢትዮጵያ ንግድ ባንክን ቼርመን ቤቱ ሄደው አምጥተውት ካዝና አስከፍተው ያለውን ገንዘብ ነው የሰረቁት እና አንድ ሳጥን 5 ሚሊዮን ብር ነው የሚይዘው እና ሰውየው ሲናገሩ ከዛ በኋላ ሲናገሩ ያንን ሰውዬ አሰሩት በኋላ ሁለት ሰዓትን ገንዘብ ሁለት ሰዓትን ብር እንኳን አንስቼ መኪናዬ ውስጥ አላርኩም ያለት እነሱ እንደዛ እየተመላለሱ ሲሰርቁ እና በኋላ ሰውየውን ስለማይፈልጉት ኮረፕት ነህ ብለው አሰሩት ያ ሰውዬ ያለት እነሱ ሲዘርፉ መዝረፍ ይችል ነበር
ልጆች አሉት ግን አልሰረቀም ከነሱ ጋር አንደኛው ይሄ ነው እና እነሱ ካመጣጣቸው እንዴት ነው ይሄንን መረብ የዘረጉት ሰው ይሄን ማወቅ አለበት እንዴት ነው የሚሰረቀው very important ሶስት ዘዴ ያለ እነሱ የሚሰርቁበት ገንዘብ ካሽ መጀመሪያ እንደመጡ ካሽ ሰርቀዋል ከዛ ጥሩ መጡ በሌብነት እና አንደኛው invoice overpricing የሚባለው ምን ያደርጋሉ ከቻይና ዕቃ ሲገዙ ትልልቅ ፕሮጀክቶች የሌብነት ምንጮች መሰረቶች ናቸው እነዚህ እነሱ የሚሰሩ ግድቦች መንገድ ይሄ ለሌብነት ያመቻል እና ከውጪ ሲገዙ ከቻይና በ$5 ሚሊዮን የገዙትን ዕቃ አስገብቶ ሀገር ውስጥ ለመንግስት ይሸጣሉ ሚገዛው ወያኔ ነው ከቻይና ከነሱ አገሮስ ከገባ በኋላ መንግስት ነው ኩሎ ከነሱ ሚገዛው ሌላው እሱ ጋደኛ ወያኔ ነው በ$5 ሚሊዮን የገዙትን በ$40 ሚሊዮን ይሸጡታል እና ፐብሊክ ፈንድ የህዝብን ገንዘብ እንደዛ ነው ትራንስፈር የሚያደርጉበት አንደኛው ዘዴ እሱ ነው ኢንቮይስ ኦቨር ፕራይሲንግ ይባላል ሁለተኛው ደግሞ ኮንትራክት ነው። ኮንትራክት ሲሰጣጡ እንዴት ነው? መንገድ ይባላል ወይ ደግሞ ክሊኒክ ይሰራል። $5 ሚሊዮን ማይፈጅ ፕሮጀክት ለራሳቸው የሚሰጡት እነሱ ኮንትራክቱ 70-80 ሚሊዮን ነው ብለው ገንዘቡን ትራንስፈር ያደርጉታል። እና የነሱ የመስረቂያ ዘዴዎች እነዚህ ናቸው። እና ይሄንን ገና ከመምጣታቸው እነሱ ሌብነት ስለሆነ አላማቸው በዚህ ነው ገንዘብን ትራንስፈር የፐብሊክ ፈንድስ ወደ ራሳቸው ያዘውት በዚህ ነው እና ጥያቄ ጋር ለመሄድ አሁን ምን ማድረግ ይቻላል ሌሎች ወያኔን ተተን ሌሎች ተቃዋሚ ቡድኖችን ማላቸውና እንዴት ነው ኮላቦሬት ማድረግ የሚቻለው አብሮ መስራት የሚቻለው የሚለው አንድ ቬኒዩ መኖር አለበት እኛ ኦሮሞዎች ብቻ እርስ ለራሳችን መወያየት ሳይሆን ከሌሎች ሰዎችም ጋር መነጋገር መቻል አለብን ምንድነው ብለህ ከጠየቀኝ አይ ዶንት ኖ አት ፕሪማቹር ይመስለኛል ቱ ሰም ኤክስቴንት ምክንያቱም ሁሉም የራሱን ሆምወርክ መስራት አለበት መጀመሪያ ኦሮሞም የራሱን ሆምወርክ መስራት አለበት አማራውም የራሱን ሆምወርክ መስራት አለበት ወጥ የሆነ ሐሳብ ይዞ መቅረብ ከተገናኙ በኋላ ለውይይት በጣም አመቺ ይሆናል ግን የተዘበራረቀ ሐሳብ ይዘን መድረክ ላይ ከመጣ ለምሳሌ ኦሮሞ 10 አይነት ሐሳብ ካለ አማራ ነው ክላሎ የሚለውን ቡድን 10 አይነት ሐሳብ ከሌለው በጣም አስቸጋሪ ነው እና መጀመሪያ ሁሉም የራሱን ሆምወርክ መስራት መቻል አለበት ኦሮሞም እንደዛ አማራውም እንደዛ ሶማሌውም ሁሉም ሰው ወጥ የሆነ ሐሳብ ይዞ ቀርቦ ከዛ በኋላ how can we move forward የሚለውን መወያየት ይቻላል ያንን ለ ፖለቲከኞች በተለይም የፖለቲካ ድርጅቶች መስራት የነበረባቸው ስራ ነው ይሰሩታል የሚል ግምት አለኝ መስራት ያለበት ስራ ነው ምክንያቱም ከሌሎች ኢትዮጵያ ህዝቦች ጋር እነዚህ ሰዎች ሳይወድቁ መወያየት በጣም አስፈላጊ ነው ሰርገኛ ደረሰ በርበሬ ቀንጥሱ እንዳይሆን የሆነ አይነት አንደርስታንዲንግ መኖር አለበት እነዚህ ሰዎች ሳይወድቁ እና እነሱ አወዳደቃቸው አይታወቅም እንዴት አይነት አወዳደቅ ነው የሚወድቁት ለሚለው የኔ ግምት ምንድን ነው በእነሱና በህዝብ መሃል ያለው ችግር ኢርኮንሳይለብል ነው በኔ ግምት የማይታረቅ ነው እና ወያኔ ሰማው መሸነፍ መቻል አለበት ህዝብ ማሸነፍ መቻል አለበት ህዝብ ደግሞ ሁልጊዜ ያሸንፋል እና የሚወድቁት ደግሞ ትንሽ ስሙዝ እንዲሆን አፒባሉ ወደ መጥፎ ሁኔታ እንዳይሄድ ብዙ መስራት ያለበት ስራ አለ ያንንም የፖለቲካ ድርጅቶች ነበር መስራት ያለባቸው አሁንም ይሰሩታል የሚል ግምት አለኝ ግን እኔ የሚታየኝ አንድ ነገር ምንድነው ከነዚህ ሰዎች ምንም የፖለቲካ ሶሉሽን መጠበቅ ሞኝነትና ጊዜ መፍጀት ይመስለኛል ምክንያቱም እነሱ መልስ የላቸው ችግር መፍጠር እንጂ ይሄንን ችግር መፍታት አይችሉም አፈጣጠራቸው አይፈቅድላቸውም እና ወያኔ ይሸነፋል ህዝቡ ጊዜ ስለሚያሸንፍ መሸነፋቸው አይቀርም ከተሸነፉ በኋላ ግን በተቻለ መጠን ይሄ ትራንዚሽን ስሙዝ እንዲሆን ስራ መሰራት አለበት የሚል ግምት አለ
ወደ መሐመድ ሊሄድና አሁን ለፕሮፌሰር መሐመድ ያነሳው ጥያቄ ነው መልሼ ማነሳው። ብዙ ጊዜ ኢትዮጵያ ውስጥ የተለያየ አይነት ሶስት የፖለቲካ ካታጎሪዎች አሉ ብዬ ነው። ሶስት የፖለቲካ ጎራዎች ሜጀር ካታጎሪስ እዛ ውስጥ የተለያየ አይነት አመለካከት አለ። በአንድ በልክ ኢትዮጵያ ውስጥ በታሪክ ሂደት ውስጥ የብሔር ጭቆና፣ ሌሎች አይነት ጭቆናዎች የነበሩ ብሔር ጭቆና ቪክቲም የነበሩ ኃይሎች አሉ፣ ሁን የሳውዙን የሶማሌውን ጨምሮ። በሌላ መንገድ ማለት ከሌላው አንጻር ሲታይ የነበረው የብሔር ጭቆና ያልነበረበት እና የፖለቲካ አመለካከቱ ይሄ በተለምዶ አንድነት ኃይል የሚባለው የፖለቲካ ካታጎሪ አለ፣ እዛ ውስጥ የተለያየ ዳይቨርሲቲ ያለው ሌላኛው አሁን ስልጣን ላይ ያለው ኃይል ነው እና ከእሱ ጋር የተያያዙት ስልጣን ላይ ያለው ኃይልም አሁን የተለያየ አይነት አመለካከት ከውስጡ እየወጣ ነው። የህዝብን ድምፅ የሚያስተጋቡ ኃይሎችም እዛ ውስጥ እየታዩ ናቸው። እስካሁን እንደተነጋገርነው ቲፒኤልኤፍ በፊት በነበረው መንገድ መቀጠል እየፈለገ ነው አሁንም። ስለዚህ እነዚህ በተለምዶ የአንድነት ኃይል የሚባለው እና የብሔር እና ሌሎች ጭቆናዎች ኢትዮጵያ ውስጥ በታሪክ ሂደት ውስጥ ነበሩ፣ አሁንም አሉ፣ መልካቸውን ቀይረው ነው የቀጠሉት፣ ወደፊት ከዚህ የተለየ መሆን አለበት የሚለው በዚህ በኩል ያለው አብዛኛው ጊዜ እነዚህ የነበረው ጭቆና እና መምጣት ስላለበት መብት ነው ትኩረቱና ናሬቲቭ ብዙ ጊዜ የሚሰማው። በዚህኛው በኩል ያለው ደግሞ እዚህ ውስጥ ስለተጠቁ ስለ ጭቆናዎቹ እስካሁንም ድረስ ተቀባይነት እንዳሌለው አይነት ክርክሩ በሙሉ ወደዛ ነገር ነው። አብረን መኖር አለብን የሚለው በራሱ ችግር የለውም። እነዚህ ነገሮች አሁንም ቢሆን የሚመጣው ለውጥ እስካሁን የነበሩ የህዝብ ጥያቄዎችን የማይመልስ ከሆነ ከመጣው ለውጥ በኋላም ሌላ አዲስ አይነት ትግል ነው የሚጀምረው ማለት ነው። ስለዚህ ሁለት ነገሮችን ማስታረቅ ያስፈልጋል። ላለፉት 60 ዓመታት ኢትዮጵያ ውስጥ ሲነሱ የነበሩ ሰዎች የተሰውላቸው በጣም ብዙ ድርጅቶች የተቋቋሙላቸው በመቶ ሺዎች የሚቆጠሩ የተለያየ ሰዎች የተሰውላቸው እና እስካሁን ላለፉት 60 ዓመታት አክቲቭ የሆነ ፖለቲካ ግጭት እዛ ሀገር ውስጥ በነበረበት ጊዜ ከሄደችው ኤርትራ ጀምረን ማየት እንችላለን። እነዚህን ጥያቄዎች ትርጉም ባለው ሚኒንግፉል በሆነ መንገድ መፍታት ያስፈልጋል ወደፊትም ማለት ነው። እነዚህ ችግሮችም ተፈተው በህዝቦች መካከል አዲስ አይነት ግንኙነት፣ አዲስ አይነት ሶሻል ኮንትራክት ሪአሬንጅ ማድረግ ይቻላል እና አብሮ መኖርም ይቻላል። ስለዚህ ስለ አንድነት የሚያወሩት አንድነት ማለት መብት የግድ ካልተጨፈለቀ፣ የህዝቦች ማንነት ካልጠፋ አንድነቱ የማይመጣ አስመስሎ ማቅረቡ ራሱን የቻለ ችግር ነው። የመብት ጥያቄም ደግሞ የግድ እነዚህ ነገሮች ልክ እንደማይታረቁ አድርጎ እንደዚህ አይነት አስተሳሰቦች አሉ ማለት በጣም ኮምፒት የሚያደርጉ እና እነዚህ ሁለቱ ራዕዮች፣ እነዚህ ሁለቱ አመለካከቶች ሊታረቁ ይችላሉ ወይ ማለት ሰው ትርጉም ባለው መንገድ የህዝቦች ጥያቄ የተለያየ የብሔር ጭቆና፣ የቋንቋ፣ የሌሎች የሰልፍ ሩል፣ ሌሎችም እዚህ ውስጥ በሂደት ውስጥ የተነሱ ብዙ ሰዎች የተሰውላቸው አሁንም ሚሊዮኖችን የሚያንቀሳቅሱ ጥያቄዎችንም ፈቶ አብሮ ያኖር የሚችል አዲስ አይነት ራዕይ አስተማማኝ በሆነ መንገድ ማለት ነው። ዝም ብሎ በአንድ መንግስት ስር መኖር አይደለም። ፌር የሆነ ፍትሃዊ የሆነ ግንኙነት፣ ዘላቂ የሆነ አብሮ መኖር፣ ዘላቂ የሆነ መንግስቱ ይሄ ኢትዮጵያ ውስጥ ያለው መንግስት ሁለት ነገር ነው የሚጎለው፣ ዲሞክራሲ ብቻ አይደለም የሚጎለው፣ ሌጂቲመሲም ይጎለዋል። በዚህ መንግስት ላይ የኔ መንግስት ነው የሚለው አብዛኛው ኦሮሞ አይልም፣ አብዛኛው አማራ አሁን አይልም፣ ሌላው የሳውዝ ሰው የሶማሌው ሌላው ሰው አይልም። የኔ መንግስት ነው ብሎ የሚያስብ ሰው የለም። ይሄ ማለት መንግስቱ ተቀባይነት የለውም፣ ሌጂቲመሲ የለውም ማለት ነው። ስለዚህ ሌጂቲመት የሆነ መንግስት እና ለሁሉም ህዝቦች እኩል ኮንሰርን ያለው ሁሉም እዛ መንግስት ውስጥ እኩል ተሰሚነት የሚያገኙት በአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት እና በተሟላ መልክ መብታቸውን የሚያስከብሩበት ማንነታቸውን የሚጠብቁበት በቋንቋቸው የሚጠቀሙበት አብሮ ደግሞ አዲስ አይነት አሬንጅመንት የሚፈጥሩበት አይነት አዲስ አይነት ብሉፕሪንት ማምጣት አይቻልም ወይ? እነዚህ ሁለቱ ኮምፒት የሚያደርጉ የሚመስሉ ራዕዮች ወይም ቪዥኖች ሊታረቁ አይችሉም ወይ? ለማህመድ ነው። በጣም ጥሩ። በመጀመሪያ ደረጃ አንድነት የሚለውን ብንተረጉመው ጥሩ ይመስለኛል። እኔም ለአንድነት ነኝ፣ ግን ሁለት አይነት አንድነቶች አሉ። አንደኛው አንድነት ኢትዮጵያ
ከነ ቅርጿና ባህሏና ቋንቋዋን ሳይኮሎጂዋን ሃይማኖቷን አክብሮ ዳይቨርሲቲዋን ተቀብሎ የህዝቦቹን መብት ተቀብሎ ራሳቸውን የሚያስተዳድሩበት ሁኔታ ዲሞክራቲክ ሆኖ ተቀብሎ አዲስ ጎጆ በአዲስ መሰረቱ ህብረ ብሔራዊት ኢትዮጵያ ይሆነች የሁሉም ክብር ቀጥ ብሎ የሚቆምበት ሁሉም በራሱ መሬት ላይ ቁጭ ብሎ የራሱን ቋንቋ ተናግሮ በራሱ ቋንቋ ተፈርዶ ይሄ አንዱ የአንድነት ምልክት ነው። እኔ የዛ አንድነት አባል ነኝ። ይሄ አንድነት ክፍል መታየው ይሄ አንድነት ስልህ የህዝብም የሎካልም ህዝብ ጥያቄ ያነሳ ቢሆንም አልፎም ተርፎ የጎረቤትም ያነሳ ቢሆንም እኔ ኦነግ የዚህ አንድነት ኃይል ነው። ሌላ የብሔር ጥያቄ ያነሱት የዚህ አንድነት ኃይሎች ናቸው። እንዲያነሱ ያደረጋቸው አንድ ሁለተኛው አንድነት የሚለው ክፍል ጋር ሊጣጣሙ አልቻሉም። ሌላኛው አንድነት ብሎ የሚያወራው ደግሞ እኔን ምሰል እናቴ ያለበሰችህን ልብስ ተውና እኔ ያለበስኩን ልብስ ልበስ፣ በእናትህ ቋንቋ ተናገር በእኔ ቋንቋ ተናገር፣ ስምህ በጅምላ ልስጥህ፣ የኔን ሃይማኖት ውሰድ፣ እኔን ምሰል የሚል አናሳ የሆነ ራሱ ማጆሪቲውን አስጠምቆ አንድነት መፍጠር የሚፈልገው ክፍል ነው። ይሄ ነው የተሸነፈው። ባለፉት ስርዓቶች ይሄ አንድነት ነው አገሪቷንም እኛንም ቁልቁል የጣለው። አይ እኔን ስም ማወጣለህ፣ እኔን አይደንቲቲ ካርድ ማወጣለህ፣ ግን እኔ ያንተን ታክስ ወስዳለሁ፣ ያንተን ንብረት ወስዳለሁ፣ እኔ ስልጣን ላይ ቀመጣለሁ፣ ጦር አስቀምጥና ወራሃለሁ፣ ይሄን አደርግብሃለሁ፣ ይሄን አርግብሃለሁ ሲል የነበረው ያጨው ስርዓት በተለይ ከኃይለ ሥላሴ ከዛም አልፎ ደርግ መጣ ተጠራርጎ ወደቀ። 91 ላይ ሰዎች አዲስ ጎጆ ይፈጠራል ተብሎ እንትን ተብሎ ነበር። አዲስ ጎጆ ግን በሌቦች አይፈጠርም። ራሱ ደግሞ አናሳ የሆነ ሌባ ተፈጠረ። አናሳ የሆነ ከአናሳ ቡድን ራሱ የወጣ አናሳ ቡድን የሆነ ሌላውን ግን በቋንቋ መናገር ትችላለህ መዝፈን ትችላለህ፣ ግን እኔ የሚጣፍጠውን ክፍል በላለው፣ ለአንተ ግን ልፋጩን ወረወረልሃለው፣ የሚጣፍጠውን ስጋ ዶሮን የበላለው የሚል ደግሞ ሌላ ከአናት ሽፍታ ከውጭ ጋር የተስማማ ሽፍታ ደግሞ አገሪቷን እስከደረ ድረስ ያምሳል። እሱ ሟች ነው ፕሮፌሰር መሐመድ ጣሄሮ እንዳለው። አሁን ወደድክንም ጠላን ማንኛውም አቅል ያለው ሰው ማሰብ የሚችለው የምትፈልገው አንድነት ህብረ ብሔራዊ የሆነች መልቲካልቸራል የሆነች ከራሷ የተዛመደች ስትሆን አንድነቷ ይመጣል። እኔ እኮ ኦሮሞን የሚያክል ትልቅ ህዝብ የተጨቆነበት ቦታ እኔ ቡርጂው ማኖሪቲው ምንም አይነት ዲሞክራቲክ ራይት ሊኖረኝ አይችልም። አገሪቷ ዲሞክራቲክ የምትሆነው የሁሉንም ክፍል የምትቀበልና የምታስተናግድ አመራር ሲኖራት ብቻ ነው። የብሔሮች ጥያቄ የዲሞክራቲክ ጥያቄ ነው። ይሄ ማለት ግን ይፈታሉ ማለት አይደለም። አንድነት ኃይል ሌላው ለራሱ ኤክስክሉሲቭ አንድነት ኃይሉን የወሰደው ወይንም ስሙን አንድነት ፈጣሪ አይደለም፣ ከፋፋይ ነው። እሱ ራሱ ዘረኛ ነው። አዲስ ኢትዮጵያ እንድትፈጠር አይፈልግም። በቡድን በጌጥ በምን በራሱ ናሮ በሆነ አመለካከቱ ላይ የተመሰረተ የራሱን ቋንቋና ባህል ኢምፖዝ ሊያደርግ የሚፈልግ ጎጠኛ የሆነ የማኖሪቲ ክፍል ነው። እሱን እኛ እንቃወመዋለን። ማኖሪቲ ነው እሱ፣ ሪፕሬዘንት አያደርግም ኢትዮጵያን ገረሱ። ስለዚህ የተኛው አንድነት ኃይል ነው የምናወራው ነው። አንደኛ ኃይል አንደኛው ፕሮግሬሲቭ የሆነ ህብረ ብሔራዊ የሆነ
ሁሉን ያቀፈ ይሄ አንድነት ኃይል ኢትዮጵያ ውስጥ እያሸነፈም ይመጣል ወጣቱም ኢትዮጵያ ህዝብ የተቀበለው ትላንትና ኮስላሞች መልካል ነበራቸው መዛገር ውስጥ ኢትዮጵያ ያንን የሚያክል የኢትዮጵያዊ ህዝብ እስላም ይሆነው የውጭ ሀገር ዜጋ ተብሎ እስከ አብዮቱ ድረስ እኮ ይነገረበት ነበር እኔና ሁለቱ መሐመድ እዚህምናወራው ዜጋ ቃል ነበርንም ኢትዮጵያ ውስጥ የምንኖር የውጭ ሀገር ዜጎች ነበር until 1976 ዛሬ እስላም የኢትዮጵያ እስላም ዜጋ አይደለም ብሎ ይከራከረ ሰው የለም እና ይሄንን ነው እኛ ለማስተማር መሞከር ያለብን አይ ይሄንን አልፈልግም ያለ ሰው ካለ ደግሞ ያምሮ በሽታ ያለው እኛ ሳይካትሪስቶች አይደለንም ማከማንችልም ሳይካትሪ ሄዶ ለመታከም አለበት እኛን ግን ከዚህ ከምን ሄደው መንገድ ለእንተን ሊለን አይችልም to conclude ቤትም ዓለም በአገራችንም ባልና ምስት ተፋቅሮ ይጋባሉ ገረሱ በትራዲሽናችንም እንኳን በኦሮሞም ትራዲሽን ብትወስድ በእስላሙም ትራዲሽን በአማራውም ትራዲሽን ምናምን ባልና ምስት እነና አንድ ሴትዮ ከተፋቀሩ የመጀመሪያ ደረጃ ወላጆቻቸው የኔም ወላጆች እሱም ወላጆች ምናምን የሚጠይቁት ዊትነስ አምጣ ማና አንተ ሚዚ የሚባለው እኮ ዊትነስ እኮ ነው እና ዊትነስ አምጥተ እዛ ዊትነስ ላይ ንካህ ሰው ይፈራረማል ገረሱ እኔና እሱ አብረን ለመኖር ንካህ በእስላምና ምንም ንካህ አለ እንፈራረማለን ለምንድን ነው እንፈራረም አሁን ተፋቀረናል አምላስና ጥርስም ነገ ስለሚጋጭ ነገ ሲሰትዩ ወይኔ ካልተስማማኝ በትል የመፋታትም መብት አለን የተጋባ ሁሉ ግን ይፋታል ማለት ነው አይደለም ስለዚህ እኛ ኢትዮጵያኖች ነን ምንፈልጋት ኢትዮጵያ ደግሞ ህብረ ብሔራዊ ሆነች ህዝቦች እየተፋቀሩ አንድ ላይ ሆነው በዛች ሀገራቸው አላህ በሰጣቸው ሀገር ውስጥ ተከብረው በቋንቋቸው በባህላቸው ራሳቸውን አስተዳድረው ምን ብለው እኔ ራሴን ማላስተዳድር በራሴ ቋንቋ ምሽማቀቅ ቆንቆ አንተ ኢትዮጵያዊነትህ ምን ላይ ነው ታዲያ አንተ እኔን በጠመንጃ ያስፈራራ ከታክስ እየጫንክብኝ ግፋብል ስደተኛ እንደሆን የነበሩት አመጾች እኮ የዚ ሁሉ ምልክቶች ናቸው የባሌውን አመጽ ብትወሰድ የሌላውን አመጽ ብትወሰድ የኦጋዴውን አመጽ ብትወሰድ ሁሉ አሻፍ የጎጃሙን አመጽ ራሱ ያለፉ ወያኔ የቀድሞ ወያኔ አመጽ በዚህ ቦታ አመጾቹ ከዚህ የመጡ ከስርዓት አልብነት ከዲሞክራሲ ማጣት ከዜግነት መብት የዜግነት መብት መጥፋት ስለዚህ ኮንክሉድ ላደርግ ምንድነው አንዳንድ ሰዎች የሚሳሳቱት ዲሞክራሲ እንፈልጋለን የዜግነት መብት እንፈልጋለን ይላሉ የዜግነት መብት እኮ ከቋንቋ ጋር የተያዘ ነው የፎፍ ቋንቋ አታወራም ኦሮሞ ሆነ እንደ ኦሮሞ መብት አለ በራስ ቋንቋ ለመናገር በራስ ቋንቋ ለመተዳደር ይሄ ማለት ግን እኔ ኦሮሚያ ውስጥ መኖር አልችልም ማለት አይደለም ገረሱ ድሮም ኦሮሞ መብት ሳይኖረው 3 ሚሊዮን ህዝብ ሌሎች መጥቶ አጠገቡ ኖሯል ለምንድን ነው እኛ ለማስፈራራትና ለማጋጨት የሚፈልጉት ስለዚህ ይሄ ወደዚህ ትተን እነዚህም ራሳቸው ገጠኞች ጠባቦች የታሪክ አተላዎች ናቸው መራመድ ያልቻሉ በሌላ በኩል ዲሞክራሲ ሲኖር ቀደም እንዳልኩ የንካህ ወረቀት ላይ የመፋታት መብት ካለ ሰው የሚፋታበት ምን ምክንያት አለው ግን እኔ ምስቴን መደብደብ ከሆንኩ ገረሱ ማሰቃያት ከሆንኩ ጦ አባት ለልጆች ካልሆንኩ መከራም ማሳይ ከሆንኩ ምስቴ መብት የላትም ለመፋታት መብት አላት እኔ ተነስቼ አሁን ዳው ጠመንጃ አንስተን ምናምን ሶማሎቹ አዲስ አበባ ምዘም ምናምን ኦሮሞንም ጨቆነም ብለን ሁሉም በሶማሊኛ ካላወራችሁ እንደውም አዛናችሁን በሶማሊኛ መሆን አለበት ብለን ከላይ የሞይንጦ የሆነ አይነት ስርዓት አምጥተን ምናምን ብናስቀምጥ ኦሮሞ ከኛ ጋር መፋታት መብት የለውም በጠመንጃ መፋታት መብት አለው ሰው ነውና ሀቅ አለውና ስለዚህ እኛ ኢትዮጵያኖች ነን ምንፈልጋት ኢትዮጵያ ደግሞ ትልቅ ኢትዮጵያ ትልቅ ኢትዮጵያ ስንል ደግሞ ሁሉን ያከበረች ኢትዮጵያ የሁሉም የሆነች ኢትዮጵያ በዛ ከማንም ራሳችንን ደፍተን ምን ወደ ምን ደፋበት ምክንያት የለም
እና ይሄ አመለካከት ጠባብ የሚለው አመለካከት ይሄ አንድ ወጥ አንድነት የሚፈልገው እሱ ነው ጠባቡ ዳይቨርሲቲ የማይፈልግ ሪያል ዲሞክራቲክ እንትን የማይፈልግ እና አንድ ሀገር ዲሞክራቲክ ደቷ ስትሄድ ያደገ ሲሄድ የተዛመደ ሰው ይሄዳል እኔ ምኖርበት ሀገር ብዙ ቋንቋ ይነገራል ስንት ሀገሮች ብዙ ይናገራሉ ስለዚህ ወንድሞቼ በዚህ መሰረቱ ነው ዲቤቱን ማካሄድ ያለብን እነሱም ያምጡ ምንድነው የሚሉት ኦሮሞ የብሔር ጭቆና አልነበረም የቋንቋ ጭቆና አልነበረም ነው የሚሉት በምንም ካልኩሌሽን ነው የሚያስቀምጡት ልንነጋገር እንችላለን ግን ሰፊው ህዝብ ያብዛኛው ሰፊው ህዝብ ተጨቋኝ ነው የጨቋኝም አባል አልነበረም አሁንም ተጨቋኝ ነው የትግራይ ህዝብም አሁን ምንም ያለፈለት ነገር የለም ጥቂት ትግርኛ የሚናገሩ የወፈሩ ድመቶች ናቸው ንብረቱን የዘረፉት እንጂ ሞላው የትግራይ ህዝብ ምን አለው ይሄው እየተሰደደ አይደለም በየበረሃው ያለቀ ምናምን እዚህ ቤልጅየም እኮ ብዙ ተሰደው አሉ እኮ እዚህ መንገድ ላይም የሚተኙ አሉ አውሮፓ ሞልተዋል እነሱ ቪላ ቢሰጫቸው ኖሮ እዛ ትግራይ ውስጥ ባልኖሩ በኖሩ አልነበረም ስለዚህ ጓድ ገረሱ መድረኮቹ ይከፈቱ ሰው ይነጋገር የልብ ውስጥም ያለውን ያውጣ ቀደም ያልካቸው በሁለት ተከፈልካቸውም ክፍሎች የምትል ከሆነ እኔ በሁለት የአንድነት ኃይሎች አንደኛው ሪል አንድነት ሰላም የሚያመጣ ልማት የሚያመጣ አንድነት ኃይሎች እኛ ነን ገንጣ አይደለም ሌላው ደግሞ የራሴን ብቻ ወሰደ የሚለው ገንጣይ ነው ጠባብ ነው ኤክስፖዝድ ማድረግ አለብን ይሄ ደግሞ ዲቤቱ ዲሞክራቲካሊ መነጋገር አለብን ለማለት ነው ገረሱ እዚህ ላይ አቆማለሁ ብዙ አወራሁ አሁን ያጠናቀቀን ነው ለፕሮፌሰር መሐመድ ይሄንን ጥያቄ ነው በተለያየ መንገድ ምደግመውና ቀድም ድርጅቶች ናቸው ይሄንን ነገር መስራት ያለባቸው ነው ያሉት ኢትዮጵያ ውስጥ ቀድም እንዳልነው ማለት ድርጅቶች መካከል ብቻ ሳይሆን በአጠቃላይ ህዝቡ ወደፊት ለውጥ ከመጣ በኋላ የሚታየው ነገር በጣም የተለያየ ነገር ነው የተለያየ አይነት የብሔር ኢሹዎችን ያነሳውና በዛ መንገድ የሚታገለው ሲታገል እነዚህ ጥያቄዎች መልስ ማግኘታቸው ላይ ነው አብዛኛው ትኩረት የሚሰጠው ሌሎቹ ደግሞ ቀደም እንዳልነው አብሮ መኖሩ ብቻ ነው በራሱ እንደ ግብ የሚታየው አብሮ ማለት ኢትዮጵያ ውስጥ አንድ መንግስት ውስጥ ነው ላለፉት 130 120 አመት ሰው ይኖረውና ግን እዛ ውስጥ መብት ስላልነበረ በተለያየ ግጭቶች በመቶ ሺዎች የሚቆጠሩ ሰዎች የተሰውበት ማለት ነው ኤርትራ የነበረው ትግራይ የነበረው ሌላ ቦታም የነበረው ኦሮሞ የነበረው ኡጋዴንጋ መሐመድ የጠቃቀሳቸው ችግሮች አሉ እነዚህ ነገሮች ለሁሉም ሰው ሳቲስፋክተሪ በሆነ መንገድ ሚኒንግፉል ትርጉም ባለው መንገድ ካልተመለሱ እና አሁን ጥያቄዎቼ ተመለሰዋል ከሌላው ጋር ያለኝ ሪሌሽንሺፕ ጥሩ በሆነ መንገድ መኖር ይችላል አብረን መኖር እንችላለን አብሮ መኖር ቢያንስ ለምሳሌ ኦሮሞ ኢትዮጵያ ውስጥ ዲሞክራቲክ የሆነ ማልቲካልቸራል ማልቲናሽናል ማልቲሊንጓል የሆነ ህብረ ብሔራዊ እና ሁሉም ማንነቱ የተከበረበት ሀገር ውስጥ መኖር ቢያንስ ሶስት ጥቅሞች አለው የሴኩሪቲ ጥቅም አለው ምክንያቱም ሰፊ ሀገር ሲኖር ሁልጊዜ ሴኩሪቲው ልክ ትንሽ ትልቅ አጥርና ትንሽ አጥር ነው የተሻለ ነው የኢኮኖሚ ጥቅም አለው ምክንያቱም ሰፊ ማርኬት ሲኖር ሰፋ ያለ ገበያ ያገኛል እና እንደገና ደግሞ የጂኦ ስትራቴጂካል ጥቅም አለው ምክንያቱም አንድ ሀገር ትልቅ ህዝብ ያለው ሀገር ልክ እንደ አፍሪካ አይነት ሀገር ውስጥ ዲሞክራቲካሊ ኦሮሞ ሰው አክቲቭሊ መንግስት ውስጥ የሚሳተፍ ከሆነ ያ ሀገር ትልቅ ህዝብ ካለው ትልቅ ኢኮኖሚ ካለው በሌላው ዓለም ላይ ባለው የንግድ የተለያየ ንፍር ሪሌሽንሺፕ ውስጥም የራሱ ጥቅም አለው እንደዛ ማለት ግን አንኮንዲሽናሊ ደግሞ ምንም አይነት ነገር ችግርም ቢኖር ጭቆናም ቢኖር በዛ መንገድ ይቀጥላል ማለት አይደለምና እነዚህ ነገሮች ላይ መግባባት እንዲኖር አንደርስታንዲንግ በህዝቡ በግራስሩት ውስጥ እንዲኖር ማለት ሰዎች ሪዝነብሊ ይሄ ነገር እንደዚህ አይነት ጥቅም አለው እንደዚህ አይነት ችግር ደግሞ እንደዚህ አይነት አደጋ አለው ብለው ተነጋግረው የሚመጣው ነገር ላይ ተመሳሳይ አይነት ግንዛቤ እንዲኖር ተመሳሳይ አይነት ራዕይ እንዲኖር ከድርጅቶች ውጪ በሰው መካከለ ራሱ ምንድነው እስካሁን የነበረው ችግር እንዴት ይሆን ነው የበለጠ
ሳቲስፋክሽን ተፈጥሮ ማለት እርካታ ተፈጥሮ አይ በዚህ መንገድ አዲስ አይነት ግንኙነት መፍጠር እንችላለን የሚለው ነገር እንዲኖርና በሰው ውስጥ እንዲኖር ለውጡም አቅጣጫ ያለው ለውጥ እንዲሆን በተራው ሰው በሬጉላሩ ሰው መካከል በስኮላሮቹ መካከል ዲስከሽኖች ዲቤቶች መኖራቸው ለሚመጣው ለውጥ አስተዋጽኦ አደርግም ብለው ያስባሉ? እሱን ነው ጥያቄ። ይሄ በጣም በጣም ጥሩ ጥያቄ ነው ገረሱ። በእኔ አመለካከት ከሰው ጋር ስታወራ፣ ከሌሎች ልጆች ጋር ስታወራ ፕሪኮንዲሽን ያስፈልጋል። እና አብዛኛውን ጊዜ ዋሽንግተን ዲሲ ለምሳሌ ስብሰባ ይደረጋል፣ ስለ ኢትዮጵያ እንወያይ ተብሎ ስብሰባ አለ። ግን ስታዳምጠው ብዙ ጊዜ የሚወያዩት የኦሮሞ መብት ላይ ነው። እና ፕሪኮንዲሽን መኖር ያስፈልጋል እኔ የምለው አንደኛ ኦሮሞ በራሱ መብት ላይ አናፖሎጀቲክ መሆን አለበት። የሰውን ፍቃድ መጠየቅ አያስፈልግም። አንደኛ እሱ ነው። የኦሮሞን መብት የሚጋፋ ስብሰባ ላይ ኦሮሞ መገኘት አያስፈልገውም የሚል አመለካከት ናለ። አንደኛ እሱ ነው። ሁለተኛ ደግሞ በህዝብ ደረጃ ትምህርት ያስፈልጋል። በህዝብ ደረጃ ፈርስ ሙቨር ስለሆኑ አድቫንቴጅ አለ። በህዝብ ደረጃም የማይካድ ነገር ነው። ለምሳሌ የቋንቋ ድሮ ህዝብ የለመደው በአማርኛ ትምህርት ቤት ትምህርት እንደሚሰጥ ነው ሰው የለመደው። እና አማርኛ ፈርስ የመጀመሪያ ቋንቋቸው የሆነ ሰዎች ይሄንን ለውጥ ላይቀበሉት ይችላሉ። እንሽን እና ትምህርት ያስፈልጋል። ይሄን ለውጥ አለመቀበል ማለት የኦሮሞን መብት መጋፋት ማለት ነው። ዲሞክራሲ ማለት የማጆሪቲን መብት ማክበርና የማይኖሪቲንም መብት በዛ ስር ማስጠበቅ ማለት ነው። ይሄ ማይሆን ከሆነ ስብሰባ ተብሎ ኦሮሞ እዛ ሄዶ ዋሽንግተን ዲሲ ከረባት አስረ ሄደ ስለአንተ ህዝብ መብት የህዝብህን መብት ኔጎሺየት አዌይ የማድረግ ማንም ሰው መብት የለው በኔ አመለካከት። እና መሆን የሌለበት ነገር ነው። ይሄ ካልተቀየረ የኦሮሞ ህዝብ መብቱን በጉልበት ለማስከበር መዘጋጀት መቻል አለበት፣ ከህዝብ ሳይሆን ከኤሊቶች። ምክንያቱም የሚዘምቱብህ ህዝብን አሳጥቆ የሚዘምቱብህ ኤሊቶች ናቸው። እና በእነሱ በጎ ፍቃድ ብቻ ላይ እንወያያለን የሀገራችንን እጣ ፈንታ እንወስናለን ተብሎ የሚተው ነገር አይደለም። ምክንያቱም በጣም ስር የሰደደ በጣም ፓተርናሊስቲክ የሆነ አመለካከት ነው ያለው ኢትዮጵያ ውስጥ። ኦሮሞ የራሱን መብት ማስከበር የማይችል ከሆነ ምንም ኢንሹራንስ የለም። ሰው ያንተን መብት ያ መብታቸው ነው፣ በቋንቋቸው ይጠቀሙ፣ ይሄ ሀገር የነሱም ነው፣ መዘረፍ የለባቸው ሰው ብሎ ብቻ በሰው በጎ ፍቃድ የሚሆን ነገር አይደለም። ያለንበት ኔበርሁድ በጣም ራፍ ነው፣ አፍሪካ ነው። እና ይሄ ሊብራል ቲንኪንግ የአሜሪካን አይነት ሊብራል የሆነ ቲንኪንግ አይሰራም፣ እዚህ ሀገርም አልሰራም፣ አፍሪካ ውስጥ አይሰራም። የሰውን መብት አትንካ፣ የራስህን መብት ደግሞ ዲፌንድ ለማድረግ መዘጋጀት አለብን። የኦሮሞ ህዝብ አሁን እያደረገ ያለው ያንን ነው። መብቱን ዲፌንድ እያደረገ ነው። ወያኔ መብትህን አይሰጥህም። መብትህን ደግሞ የምትወስደው አንተ ነህ። ከወሰድክ በኋላ መብትህን ዲፌንድ ማድረግ መቻል አለብን። ኔጎሽዬሽን የሚኖር ከሆነ የሀገሪቱን የወደፊት እጣ ፈንታ እንዴት እንወስናለን የሚባል ከሆነ የኦሮሞ መብት ኦፍ ሊሚት መሆን አለበት። የሀገር ባለቤትነት፣ የቋንቋ መብት፣ የባህል መብት፣ ፍንፍኔ ላይ ያለው የኦሮሞ መብት፣ ይሄ ሁሉ ለኔጎሽዬሽን መቅረብ ያለበት አይመስለኝም። እና አብዛኞቹ ውጭ ያሉ ኤሊቶች፣ ዋሽንግተን ዲሲ ያሉ ኤሊቶች ይህንን ለመቀበል ዝግጁ አይመስለኝም። ብዙዎችን አውቃቸዋለሁ፣ ስብሰባ ተቀምጠው ዲስከስ ሲያደርጉ ሰምተናል። ሁልጊዜ የነሱ ዲስከሽን ምንድን ነው? የኦሮሞን እጣ ፈንታ መወሰን ነው። እኛ በሌለንበት ይሄ ተቀባይነት ሊኖረው አይገባም። እና የሀገሪቱን እጣ ፈንታ እንዴት እንወስን የሚባል ከሆነ እዚህ ነገር ላይ መወያየት እንችላለን የሚል በቅድመ ሁኔታ በፕሪኮንዲሽን የተዘጋጀ
ቡሌት ፖይንት መኖር አለበት። የኦሮሞን መብት፣ የኦሮሞን የቋንቋ፣ የሀገር ባለቤትነት፣ የሪሶርስ የራሱን ሪሶርስ የመጠቀም እነዚህን መብቶች ለኔጎሺየሽን ማቅረብ ትክክል አይደለም። ማንም ሰው መብት የለውም ያንን ለማድረግ። በተረፈው የሀገሪቱ ዕጣ ፈንታ እንዴት እንወስን የሚለው ኔጎሺየት ማድረግ ይቻላል። Everybody has to be ready to do that. And equivocal መሆን አለብን በዚህ ስታንድ ላይ እና የፖለቲካ ድርጅቶችን ቅድመ ሁኔታ ያስፈልጋል። ዋሽንግተን ዲሲ ሄደ ከነሱ ጋር ስብሰባ አድርገ you make a fool out of yourself. እነሱ ይዘው የሚመጡት አጀንዳ የኦሮሞን ህዝብ መብት የሚጋፋ ነው። አንተ የኦሮሞን ድርጅት ሆነ ኦሮሞን ወክላለሁ ብለዛ ተቀምጠ ሰው በአንተ መብት ላይ ሲወስን ዝም ብለህ ማየት ነው ስራ ማለት ነው። ይሄ መቀየር አለበት። የኢትዮጵያ ኤሊቶች ይሄን ናንሴንስ ካልተው የኦሮሞ ህዝብ ራሱን ዲፌንድ ለማድረግ መዘጋጀት አለበት። ይሄን ነው አሁን እየጨረሰን እንሄዳለን ለማህመድ ነው ከዚህ ጋር ተያያዘ። በዚህ በኩል ያለውን ችግር ፕሮፌሰር ማህመድ ገልጾታል። በሌላ በኩል ደግሞ ብዙ ጊዜ በተለይ የሳውዙ የሂስቶሪካሊ ወይንም በታሪክ ሂደት ውስጥ ችግሩ የነበረባቸው ጭቆና የነበረባቸው የነበረው የአንድነት ሞዴል ጨቁኖናል ብለው የሚያምኑ አሁንም ያለው ማለት ነው መልኩን ቀይሮ የቀጠለው የሚያምኑ ፍታዊ የሆነ መልቲካልቸራል የሆነ ማለት በጣም የተጣራ የራሳቸውን አማራጭ የነበረውን ችግርና አሁንም ያለባቸውን ችግር መግለጽ ነው እንጂ አማራጭ የሆነ ብሉፕሪንት ማኒፌስቶ ሮድ ማፕ በዚህ መንገድ ነው እዛ ሀገር ውስጥ የነበሩ ታሪካዊ ኢፍታዊ በደሎች ጭቆናዎች የሁሉም አይነት ጭቆናዎች የሚፈቱትና ዘላቂ የሆነ በህዝቦች መካከል ወንድማማችነት ጥሩ ሪሌሽንሺፕ የሚኖረው በዚህ መንገድ ነው የሚል የራሳቸው አማራጭ አቀርቡም የሚል ትችት በዛ ምክንያት በፊት የተለመደው አይነት አንድነትና እስካሁን የነበሩ ግጭቶችን የፈጠረው አንድነት እንደ ዲፎልት እንደ ተለመደው መልስ እንደ ተዘጋጀ እንደ ሬዲ ሜድ መልስ እሱ ብቻ ነው የሚታየውና የሆነ አይነት ግሩፕም አብሮ ስለመኖር ሲወራ የባለቤትነት ስሜት የሚሰማቸው ሰው እንዴት አብሮ መኖር እንዳለበት ኤክስክሉሲቭ የሆነ የሚያቁ ወይንም ደግሞ ያንን ነገር ኦን የሚያደርጉ ባለቤትነት የሚቆጣጠሩ የሚመስላቸው እና የአንድነት ይዘቱም ደግሞ ምን መሆን እንዳለበት መወሰን ያለባቸው ያንን ፊት ስታደርግ ብቻ ነው ከዛ ጋር ስትገጣጠም ብቻ ነው ልክ ጥሩ ዜጋ የምትባለው የሚል አይነት መንፈስ ያላቸው ሰዎች ይሄንን አብሮ መኖሩን የአብሮ መኖሩን አጀንዳ የተቆጣጠሩት በዚህ ምክንያት ነው እና ይሄ ጭቁኑ ግሩፕ በታሪክ ሂደት ውስጥ የነበረው ነገር አይመቸኝም የሚለው አካል ለሁሉም የሚመች ፕሮግረሲቭ የሆነ ዲሞክራቲክ የሆነ ኢንክሉሲቭ የሆነ ፍትሃዊ የሆነ ሞዴልና አማራጭ ሲያቀርብ አይታይም የነበረበትን ችግር ብቻ ነው የሚገልጸው የሚል ትችት ይቀርባልና እዛ ላይ ስቴት መሐመድ ስጥና ከዛ አንዳንድ የሚጻፈሽ ስቴት ሰጡና እንጨርሳለ ድረዘመበት። እውነት ነው። ትክክለኛ ትችት ነው። አንድ ሀገር ህብረ ብሔራዊ ሀገር በጭቆናም በኢምፔሪያሊስቶቹም ኮንትራዲክሽን የተፈጠረ ሀገር ለሁለቱም ከጨቋኙ ብሔር ለወጡት ዲሞክራት ኃይሎችም ከተጨቋኙም ብሔሩት ለተወለዱም ኃይሎች እኩል መድረክ አለው። ይሄ ማለት ምንድነው? አብዛኛው ጊዜ አቢሲኒያን ኢትዮጵያንስ፣ አማራና ትግሬ ኢትዮጵያንስ እነሱ ብቻ ኢትዮጵያ የኢትዮጵያን ውህደት እና አንድነት ፕሮግራም እነሱ ብቻ ሲያወጣነጡ ነው የሚታዩት። እነሱ ብቻ ነው እኛ የሀገር አንድነትን አገርቷን እንዳትከፋፈል እንፈልጋለን ብሎ በየቦታው በየመስጊዱም በየቤተክርስቲያኑም በየአደባባዩም በየማይክሮፎኑም የሚጮሁት እነሱ ናቸው። ከሚገርመው ነገር ግን እነሱ ናቸው ገምጣዮቹ።
ጠባቦቹ ከለለኛው ክፍል ግን እናንተ ጠባቦች ናችሁ ይሄን ሹርባ እዛ ወስደህ እዛ የምትሸረበት ቦታ ተሸረበበት እኛንን ኢትዮጵያኖች በቁጥሩም ብዙ ነን በሀገሪቷም ኢኮኖሚያ ተስፋታችን ከፍተኛ ነው ይሄ ሀገር ከተመሰረተ ጀምሮ በእኛ ጫንቃ ላይ የተመሰረተች ነች የምንፈልገው ኢትዮጵያ ብሉ ፕሮንቷ ይሄ ነው አ ቢ ሲ ዲ ብሎ ማስቀመጥ አልቻለም ተጨቋኝ ነኝ የሚለው እና ቁስሉን ያካል እዛ ቁጭ ብሎ ደደብ ነው ይሄ ነው ኮምፓራቲቭ አድቫንቴጅ የሰጣቸው ለነሱ የኔ አንበለካከት ምንድነው ቀድም መራ ላይ አስቀምጨላለሁ ሁለት የአንድነት ኃይሎች አሉ አንደኛው መሐመድ ነው እኔ ነኝ የአንድነት የኔ አይነት አንድነት ኃይል አመለካከት ያላቸው የስ ከተጨቋኝ በሄረ መጣንን አዲስ ኢትዮጵያ መገንባት እንፈልጋለን ማንንም ያልተጨቆነባት ያቺ ኢትዮጵያ ደግሞ የሁሉም ትሆናለች አዲስ ታሪክ ትገነባለች ባይ ነኝ እኔ አይ መሐመድን ትተህ ገብረ ጊዮርጊስ ሆነህ በኔ ኢትዮጵያ በኔ ነጭ ሸማ ለብሰህና የምለው አንተ ጠባብ ገንጣይ ነህ ጠባብ ነህ ታሪክህም የጠባቦች ነው የወራሪዎች ነው ኢትዮጵያን እዚህ ድረስ ያደረሰ ለማኝ ያደረጋት ይሄን ሁሉ ሪሶርስ ሲይዛ በአንተ አይነት አመለካከት የተፈጠሩ መሪዎች ስለመሯት ነው ኃይለ ሥላሴ ጠባብ ነው መንግስቱ ጠባብ ነው ኢትዮጵያን አይወክሉም ብለን እኔ አመለካከት ይሄ ነው ስለዚህ ከሌላ ከጭቁን ብሔር ነኝ የሚለው ናሮ ናሽናሊስት የታ ሃሎ ብሎ የሚነገረው ክፍል ይሄንን ስቴጅ መውሰድ አለበት እኔ ሶማሌ ነኝ በሶማሌነቴ ኩሩ ነኝ በኢትዮጵያዊነቴም ኩሩ ነኝ ግን የጨቋኞች ኢትዮጵያን እቃወማለሁ አዲስ ኢትዮጵያ የሁሉም ኢትዮጵያ የሆነች ሁሉም አብሮ የሚሳተፍበት ኢትዮጵያ የሁሉም ታሪክ አብሮ የሄደበት የተሰራውንም ወንጀል የሚናገር ኢትዮጵያ እፈልጋለሁ ስለዚህ ገረሱ ትክክል ነህ ከኛም እንደኛ ራሳችንም እኮ መነጋገር እንችላለን ዋሽንግተን እኮ መሄድ አያስፈልግም ከፈለጉ ይምጡና ጋር እኛ የራሳችን ፕሮግራም ይዘን መነሳት እንችላለን ኢትዮጵያን ማዳን የምንችለው እኛ ነን ገረሱ በቁጥር ብዛትም ያለን እኛ ነን በኢኮኖሚክም ስፋት ያለን እኛ ነን አቢሊቲውም አለን ካልቸሩም አለን ጋቱን ኦሮን መውጣት አለብን እንዴት ነው እኔ አንድ ከሱዳን ጠረፍ የመጣ ሰው እኔን እጄ ላይ የሚፈቅረው ኢትዮጵያ ውስጥ እኮ ከኦሮሞ በኋላ ትልቅ መሬት ያለው ሶማሌ ነው ሶስተኛው ትልቁ ብሔር ነው እኔ ኢትዮጵያዊ ስሆን ሶማሌነቴን ከድቼ አይደለም ኢትዮጵያዊ መሆን ሶማሌነቴን አክብሬ ኢትዮጵያዊነቴን አክብሬ አዲስ ጎጆ ለመገንባት ወንድሜንም ኦሮሞውንም አማራውንም ትግሬውንም ሌላውንም አክብሬ እኩል ሆነን በአንድ ገበታ እንድንቀመጥ የምፈልግ ኢትዮጵያዊ ነኝ ይሄንን የሚቃወም ኢትዮጵያዊ ጠባብ ነው የድሮውን ኢትዮጵያዊ መስቀል የተሰራበት ኢትዮጵያዊ ፈልጋለሁ የሚል ከፈለገ እኛ መገንጠል ይችላል ሰልፍ ዲተርሚኔሽን ሰጠዋለሁ including secession ለኛ አይደለም መቀመጥ ያለበት እንዴት ነው እኛ ማጆሪቲ ሆነን ማኖሪቲ ከፈለገ እንገንጠል እና ሁሉ ጊዜ መጠየቅ አለብን አንቀጽ 39 የተቀመጠው አንቀጽ 39 የተቀመጠው ለነሱ ነው ለኛ አይደለም ስለዚህ ሳህኑ መገልበጥ አለብን ባይነኝ ወንድሜ ገረሱ አይ ቲንክ የጨረሰን ነው አሁን እኔ በሂደት ውስጥ በዲስከሽኑ ሂደት ውስጥ ያልጠየቅኳችሁን እና በትገልጹ ደስ የሚላችሁን አጭራጭር አድርጋችሁ ትገልጻላችሁ መጨረሻ ላይ ስንገልጽ አሁን ልክ በህዝቦች መካከል ያለው የሆነ የሰሜኑ ህዝብ እንዳለ አንድ አይነት ነገር እንደሚያስብና የሳውዙ ደግሞ በሌላ መንገድ እንደሚያስብ አድርገን ነው ማለት እንደዚህ አይነት ቶን እንዳይኖረው
ሁሉም ህዝብ ምንም እንትን ነገር የለውም። አሁን በፖለቲካል ኤሊቱ መካከል ከኖርዝ የሚመጣው ኤሊት የሚያስብበት መንገድ የአንድነት አይዲያውን የአንድነት ጽንሰ ሐሳቡን ባለቤትነት የሚሰማው እና ቅርጹ ምን መሆን እንዳለበት ይዘቱ ምን መሆን እንዳለበት እዛ ውስጥ ያሉ ሰዎችም ኢትዮጵያዊ የሚባሉትም ሰዎች ምን መሆን እንዳለባቸው የመወሰን መብት ያለው የሚመስለው እና በዚህ በኩል ደግሞ በታሪክ ሂደት ውስጥ የተጨቆኑ ህዝቦችን ጥያቄ የሚያነሱ ደግሞ ጥያቄዎቹ ላይ እንጂ ለነዛም የሚሆን ለራሳችንም ለሌላኛውም የሚሆን አይነት ነገር ሲያቀርቡ አይታይም የሚል ነው እና ክርክሮቹ በሁለቱ ሳይድ ሊቃም በኩል እንደሆነ ሰው አቴንሽን እንዲሰጠው ፈልጌ ነው። ማለት ልክ የሰሜኑ ህዝብ አንድ መልክ እንደሚያስብ እንዳይመስል መጨረሻ ላይ የቀረ የምትሉትና ብትሰጡ ጥሩ ነው፣ ብትጨምሩ ጥሩ የምትሉትን ነገር ትጨምሩና እንጨርሳለን። አጭራጭር አድርጋችሁ እስካሁን ለቆየው በጣም አመሰግናለሁ። በጣም አመሰግናለሁ። እኔ በመጨረሻ የምመኘው እና ለሞላው ኢትዮጵያዊ ወንድሜ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ለሚኖረው አሁን አገሪቷ ያለችበት ሁኔታና ህዝባችን ያለበት ሁኔታ ጎህ የሚቀደድበት ሁኔታ ነው ያለ ነው። ወያኔ በአጭር ጊዜ እንቀብራለን። ቀብረን ከመደናበር አሁኑ አብረን ቁጭ ብለን ሶማሌ ምን ይላል ባፍ ላለፈ ለጺም ይደርሳል፣ ተቀራርበን አሁኑ ተዋውቀን ከዚህ በፊት የነበሩት ስርዓቶች ኢንክሉድም ይሄ እንዳንተዋወቅ በመሐከላችን መጋረጃ አስቀምጦ ባህላችን እንዳንተዋወቅ እንደ ግለሰብ እንዳንተዋወቅ ልጆቻችን እንዳይተዋወቁ አድርጎ ጋርቦ ጥቂት ገዢ መደቦች ያንን አገር ሲጋልሙባት የነበረች አገር ነች። እኛ ይህንን ሁሉ መጋረጃ ከፍተን ልጆቻችን አስተዋውቀን ራሳችን አስተዋውቀን ባህላችን አስተዋውቀን ይሄ ሁሉ ቋንቋና ባህል ዳይቨርሲቲው ሀብታችን እንጂ ቁምጥናችን አይደለም። የቆማጣ ፖለቲካ ያላቸውን ሰዎች እዛው ቁምጥናቸው ውስጥ የአእምሮ ቁምጥና ያላቸው የትም የማይደርሱ የተለያዩ ገዢ መደቦች አልፈዋል። እኛ ሀገር ውስጥ ካፍንጫቸው በላይ የማያስቡ እነሱ አሁን እያከተመ ነው። ይሄ አዲሱ ወጣቱ ጀኔሬሽን ውጭም ያለህ ውስጥ ያለ ሰፋ አድርገ ተመልከት። ላንተም ለልጆችህም ወደፊት በሰፋ መልኩ አዲስ ሀገር የምትገነባበትን መንገድ እመኛለሁ። ተነጋገር፣ ሐሳብህን አውጣ፣ አትበሳጭ። ልዩነቶች ሀብቶች ሀብት እንጂ ችግሮች አይደሉም። አነሻይን እንደሚለው ችግር ያላጋጠመው ኑሮ የለውም ይላል። ችግር ስላጋጠመን እንበስላለን። ሞላው የኢትዮጵያ ህዝብ፣ ሞላው የኦሮሞ ህዝብ፣ ሞላው ሶማሌ፣ ሞላው አማራ፣ ሞላው አፋር፣ ሞላው የትግራይ ህዝብ፣ ሞላው የደቡብ ህዝብ ሁሉ ወንድማችን ናቸው። እንደ አንድ ሴት እንደ አንድ ወንድ ቆመን መራመድ አለብን እላለሁ። ከረሱ አመሰግናለሁ። ፕሮፌሰር መሐመድ ታንክዩ። መሐመድ አመሰግናለሁ። ከረሱ አንተንም አመሰግናለሁ። እኔ ማለት እንፈልገው ምንድነው በመጨረሻ መሰረታዊ መብቶች አሉ። የአንድ ሰውም የአንድ ህብረተሰብም መሰረታዊ የሆኑ መብቶች አሉ። እነሱ ለድርድር አይቀርቡም፣ መቅረብም የለባቸውም። አንደኛ እሱ ነው። ዛሬ ከባሌ ተነስተው ወደ አምቦ የሚሄዱ ብዙ መኪናዎች የባሌ ኦሮሞ ህዝብ ከአምቦ ህዝብ ጋር ለመታወቅ ለመቀራረብ ወደዛ የሚያመሩ ሰዎች ዛሬ ተይዘው ከዶዶላ አለፍ ብሎ የሐሳሳና ወደ ኮፈሌ መሄጃ ቦታውን ስለማውቀው ነው። ማዞሪያ ላይ ብዙ መኪና ተይዞ እዛ ነው ያሉት። ዛሬ የያዘው ማን ነው? ወያኔ ነው። ከ800 ኪሎ ሜትር መጥተው ሀገራችን የአባታችን ሀገር እትብታችን የተቀበረበት ሀገር ወሳኝ ፈላጭ ቆራጭ እነሱ ሆኗል። ይሄ መሰረታዊ መብት ነው። እንደ ግለሰብም እንደ ህዝብም ሀገር ውስጥ የመዘዋወር የፈለክበት ቦታ የመሄድ መሰረታዊ መብት ነው እና መሰረታዊ መብታችንን ነው ያሳጡንን ሰዎች እና የኦሮሞ ህዝብ ምንድን ነው አንድ ማወቅ ያለብን ነገር፣ መብት ሁልጊዜ በጥሩነት ብቻ አይገኝም። የኦሮሞ ህዝብ ደግ ህዝብ ነው። ይህንን ማንም ያውቀዋል።
مبتهن سلة كراكك مبتهن سلة فلك مبتهن دفند سلة درك دقمو يا مدفوع يا رقهم إن أي رومو هزب مبتون دفند ما درك ما شال على البيت إني ملو تلقو نقر إني ملكت إيهن إنك رومو قار لما نقاقر بيفلق إن دبودنم إن دقلم بيفلق سو بمجم مريا يا رومون هزب إن دهزب مسارة تاوي مبتون ما أكبر ما شال على البيت እኛም ይሄንን መብትስን ጠይቅ አለ ፓለጀቲክ መሆን መቻል አለም ይቅርታ መጠረቅ መጠየቅ አያስፈልግህም መብትህን ለመጠየቅ እና ትልቁ ለሰን ይሄ ነው የኦሮሞ ህዝብ ብዙውን እኩልነት ሲባል የኦሮሞና የሌላ ህዝብ እኩል ይሆናል ሲባል ይሄ ፊሎሶፊካል ኮንሰፕት ነው እዛ ሀገር ውስጥ ማጆሪቲ ስለሆን የኦሮሞ ህዝብ ብዙ ይጣበቅበታል ሚጣበቀበትን ነገር ደግሞ ለማድረግ የኦሮሞ ህዝብ መብቱን ማወቅና መብቱን መጠየቅ አለበት ሰላም ማምጣት ይችላል ቀደም ገረሱ እንዳለው የኢኮኖሚ እድገት ማምጣት ይችላል ይሄ ቦታ ስትራቴጂክ ነው ብዙ አይነት ነገር እዛ ሀገር ውስጥ መሆን ይችላል ይሄን ማድረግ ምን ይችላል እኛ ነን እና ፓራዳይም ሺፍት ያስፈልጋል የአስተሳሰብ ለውጥ ያስፈልጋል እኛ ሁሉ ጊዜ ሌላው ሰው የኛን መብት የሚጋፋበት ሀገር ሳይሆን እኛ መብታችንንም አውቀን የሌሎችንም መብት አውቀን አክብረን እንደዛ ከህዝብ ጋር መኖር የምንችልበት ሀገር መሆን ይችላል ግን ያም ይሆነው እኛ ለጅትመት የሆነ ቦታችንን ስናውቅና ዲማንድ ስናደርግ ነው እና ይሄ መሆን አለበት ለህዝቦች ሁሉ ጊዜ ጥሩ አመለካከት ነው ያለው የኦሮሞ ህዝብ ችግር የለውም ከህዝብ ጋር ሁሉ ጊዜ ችግር የሚያመጣም ችግር የሚፈታም ኤሊት ነው እና እኔ አፒል ማደርገው ለኢትዮጵያ አንድነት የሚሉ ኤሊቶች ቀደም መሐመድ በደም ተንትኖታል እና እሱ ስትከፍተው ሌላ ነገር ነው ሆዱ ውስጥ ያለው እንደዚህ አይነት ነገር አያዋጣም የኦሮሞ ህዝብ ነቨር ነቨር እንደዚህ አይነት ነገር አይቀበልም ከአሁን በኋላ በሀገሩ ላይ ሰከንድ ክላስ ሲቲዝን ሆኖ የሚኖርበት ጊዜ አልፏል ለዛ ብሎ አይደለም ልጆቹን መስዋዕት ያደረገው የኦሮሞ ህዝብ እና የኦሮሞን ህዝብ መብት ካሁን በኋላ ጋፋለው ሚል ቡድን እንደግልም የሚያስቡ ሰዎች ካሉ think twice እና ጊዜ ተቀይሯል የኦሮሞ ህዝብ ካሁን በኋላ በሀገሩ ላይ እንደ ባዕድ ሆኖ የበይተ መልካቸው ነው የሚኖርበት ጊዜ አልፏል በእኩልነትና በአንድነት መንፈስ መነጋገር ይቻላል ለመነጋገር ግን መብት እየተጋፋፋን አይደለም እና መብታችንን አክብሩ ቤዚክ የሆነ ለድርድር ማይቀርብ መብታችንን ካገበራችሁ we ready to talk to you እንደ ግለሰብ እንደ አንድ የኦሮሞ ዜጋ የኦሮሞ የፖለቲካ ድርጅቶችም i think እኔ ማለንም ወክል ባልሆንም መብታቸው ካልተጋፋ ከማንም ጋር ለመነጋገር ሬዲ ይመስል እና አመሰግናለሁ። እሺ ተመልካቾቻችን እንግዲህ በኢትዮጵያ ውስጥ አሁን በአሁን ጊዜ እየታየ ባለው የፖለቲካ የኢኮኖሚ ቀውስና የማህበራዊ ቀውስ ላይ ከፕሮፌሰር መሐመድ አባጀበል ጣሂሮና ከመሐመድ አሰን ጋር ያደረግነው ውይይት ላይ በቃል በሌላ ጊዜ በሌላ ሁኔታ እስከነገናኝ ድረስ ደና ቆዩ እናንተም ደግሞ መጣችሁ የሚሰማችሁ ነገር በተነሱ ነገሮች ላይ አስተያየት ስለሰጣችሁ አመሰግናለሁ መልካም ቆይታ ታንክ